መጀመሪያ እንኳን አደረሰዎት አቶ ደመቀ። እንኳን አብሮ አደረሰን። እንግዲህ ያው የአዲስ ዓመት ምክንያት አድርገን ነው ይህንን ቃለ መጠይቅ የምናደርገው እና ከዚህ ከበዓል ጋር ተያይዞ በአጠቃላይ ከበዓል ጋር በተለይ ደግሞ ከአዲስ ዓመት ጋር ተያይዞ ምንም ትዝ የሚሉት ነገር አለ? እስቲ ከልጅነት ህይወት ልጀምርና እንግዲህ የተለያዩ በዓላት አሉ፣ ሃይማኖታዊ በዓላት አሉ፣ ብሔራዊ በዓላት አሉ። እንግዲህ ባለፈው እድሜያችን የየራሳቸው ገጠመኝና ትውስታ ይኖራቸዋል። ካሉት ካሳለፍናቸው በአጠቃላይ ራሴን ስፈልግ በበዓል ብዙ ጊዜ ቤትም ቤተሰብ ጋር የሚሰጠኝ አስተያየት በዓሉን በጣም በተለየ ሁኔታ ከመደበኛ የዕለት ከዕለት ጊዜ ብዙ በተለየ ሁኔታ ብዙም የማዳመቅ እንትን የለኝም። ነገር ግን ደግሞ በዓላት ሲመጡ የየራሳቸው ትውስታና የየራሳቸው የሚያካፍሉት አሻራ ስላለ ያው የግድ ለዛ የሚሰጥ ትኩረትና ቀልብ ይኖራል። በዛ አይነት ሳየው ያው በዓላት ብዙ ትውስታዎች አሏቸው። የሚገርመው ግን ጥሩ ገጠመኝ ሆኖ እኔ የዘመን መለወጫ በዓል ከላቅ ባለ ደረጃ እንትን እሰጠዋለሁ። ከልጅነት ጀምሮ ባለኝ እንትን ከአንድ ያቆጣጠር እንትን ወደ ሌላ የምንሸጋገርበት ብቻም ሳይሆን አንዳንዴ ያው ባህሉም ሃይማኖቱም እንትን ብሎ እዛ ላይ የሰፋ ያሉ ትውስታዎች እና በልጅነት ጊዜ የምናደርጋቸው እንቅስቃሴዎች በብዙ መልኩ የሚገለጹ በአካባቢው ሳልኖርም በዚህ ወቅት ያሉት እንትኖች ራሴን የመያዝና ለዛ ትውስታ ቦታ እንዲሰጥ የሚያደርግ ክብደት ያለው እንትን ያለው ያደጉበት አካባቢ በዓል አካባቢ ላይ ደመቅ ያለ ካልቸር ያለው አካባቢ ነው። አማራ ክልላዊ ዞን ሻግኒ ጓንጓ አጠቃላይ ወረዳውን ዙሪያውንም ደመቅ ያለ በተለይ መስከረም አዲስ ዓመትም ቢሆን ባይሆን መስቀል አካባቢ በጣም ደመቅ ብሎ ይከበራል። እሱ ነው ሞር እንደውም ሰፋ ብሎ የሚከበረው። ትክክል ነው። እኛ ያደግንበት በአሁን በአግባዊ ዞን በጓንጓ ወረዳና በአካባቢው ከሁሉም በላይ በተለይ የክርስትና እምነት ተከታዮቹ መስቀልን በጣም በተለየና በደመቀ ሁኔታ ነው የሚከበረው። የመስቀል ጊዜ ቤቱ እና ጓሮ ብቻ ሳይሆን ማሳውም ያሸበርቃል። ለመስቀል የተለየ ትኩረትና ክብር ነው የሚሰጠው። እነዚህ በዓላት ያው ሁሉም የትውስታ የሚጥልባቸው ናቸው። የዘመን መለወጫው በአማራ ክልል አጠቃላይ ስናየው በዛም አካባቢ እንደዚሁ በራሱ የሚከበርበት የተለያዩ ስነ ስርዓቶች አሉት። ዞሮ ዞሮ ግን ያን አካባቢ ለት አድርገህ ከጠቀስክልኝ ከዘመን መለወጫው በላይ የመስቀል በዓል እንደ ዘመን መለወጫ ነው እሱ ራሱ የሚከበረው። እንደ ዘመን መለወጫ እንደ ቢራ አዲስ ዓመት አዲስ ዘመን እንደዛ ይከበራል። ለምሳሌ ልክ ደቡብ አካባቢ በአንዳንድ ትኖች እንደሚደረገው ሁሉ በእነዚህም ለየት ያለ ትኩረትና ለየት ያለ እንደ ዘመን መለወጫ ተደርጎ ይከበራል። ዋናው ግን ይሄ የዘመን መለወጫው በራሱ ደግሞ ግምት ተሰጥቶት ይደረጋል። ልዩ ልዩ እንቅስቃሴዎች አሉ እንዳልኩ የሃይማኖታዊ እንትኑም ባህላዊ ሁኔታውም ባደግክበትና በተዋረስካቸው መስተጋብሮች እንትን ብለው ተደበላልቀው እንቅስቃሴ የሚደረግባቸው ሁኔታዎች አሉ። ነገር ግን እዛ አካባቢ ብዙ በአጋጣሚ ብሔር ብሔረሰብ የሚባለውን በህይወት ልምድ ባደግንበት ሳየው የጉምዝ ብሔረሰብ አለ፣ የቦሮ ሽናሻ ብሔረሰብ አለ፣ የአገዋ አለ፣ አማራ አለ፣ የኦሮሞ አለ። እነዚህ አምስት ስድስት ብሔረሰቦች አንድ ላይ በትምህርት ቤትም በገበያም በአብሮነትም በብዙ መልኩ የምንጋራቸው ኑሮዎች አሉ። በዛ አይነት ሲወሰድ እያንዳንዱ ባህሉም በአብዛኛው የተወራረሰ ነው። በአብዛኛው ይወራረስና ለምሳሌ መስቀል በዓል የአገው ብሔር ተወላጆች አጉልተው የሚያከብሩት ቢሆንም ሌላውም ቢሆን ያንን ለማድመቅ የራሱ ግምት ይሰጠዋል። ለዛ ቀጠሮ ያደርጋል፣ ለዛ የተወሰነ ተሳትፎ ያደርጋል። እና እነዚህ የተወራረሱ የባህል የብሔራዊ የብሔር መስተጋብሮች
እነዚህም በዓላትን ማብረር የሚያከብሩበት እና ከአንዱ ወደ አንዱ በጥሪ ስትገኝ የኦሮሞን ባህል እዛ የምታይበት ከራሱ ወቅት ጋር እያይዘህ እኔ አሁን የቦሮ ሽናሻ እንትን ጋር በጣም እጅግ በጣም ቅርብ ትስስር እና አንዳንዶቹ ያሳደጉን ራሱ የሽናሻ ብሔር ተወላጆች ናቸው። በቤታቸው ሂደን በዓል የምናከብርበት በሰርግ በተለያየ መልክ የምንሳተፍበት ውስጥ ወስደው አጎሽ ጋር እንዲሁ ተቀላቅለን ያደግ ነው አንድ ቤተሰብ ማለት ይቻላል። በዛ ደረጃ ያለውን ስንወስደው እኛ ትንሿ ኢትዮጵያ ሆነን ያደግንበት መስተጋብር ስለነበር አሁን ሰፋ ባለ ሁኔታ ሀገራዊ ገጽታ ይዞ እያደገ ሲበጣም ለእኔ አንድ ተጨማሪ እድልና ተጨማሪ የህይወት እንትን ነው የሆነልኝ። እድገታችን ግን ያንን የሚገልጽ ነው። ጥሩ። ሲ ወደ ፖለቲካዊ ህይወት ወደ ደግሞ እናምራና የፖለቲካዊ ዝንባሌ ከምን መነጨ? ሂደት ውስጥ እንዴት ነበር? የፖለቲካ ዝንባሌ የሚገርመው ወደ ኋላ መለስ ብዬ ብዙ የተሟላ ትንታኔ ልሰጥበት አልችልም። በአጋጣሚ በእነዚህ በ60ዎቹ በተማሪዎች ንቅናቄ የምንበለው ከዛ በኋላ ባለው እሱ ጋር ተያይዞ በመጡት ትኩሳቶች የተለያዩ ንቅናቄዎች የኢህአፓ ትግል እንደዚህ የሚባሉት ብዙም በዛ መንገድ እኔ አላለፍኩም። ያን ያህል እዛም ጋር የተሟላ ተሳትፎ ለማድረግ የሚያስችልም እንትኑ አልነበረኝም ማለት ነው። ያኔ ገና ወደዛ እየተጠጋን ነበር። ከዛም በኋላ ባለኝ እንትን እስከ 84 85 መጀመሪያ ድረስ እኔ ይሄ ነው የምለው ምንም አይነት የፖለቲካ ተሳትፎ የለኝም። በዛ ዙሪያ ላይ ያለኝ የንባብም አጠቃላይ የህይወት እንትን በጣም ደካማ ነው። ምናልባት ያው መደበኛ የቀለም ትምህርቱን ተከትለ የምትሄድበት እና በራስ በህይወት እንትን የምታደርገው ነገር አለ። ከዚህ ተነስቼ ቀደም ብዬ አንብቤ ሁኔታዎቹን ተንትኜ በተሟላ ግንዛቤ ነው ወደ ፖለቲካ አልገባሁም። በአጋጣሚ በምኖርበት አካባቢ ድንገት በ84 ቡሬ አካባቢ ነበር የምኖረው የሁለተኛ ደረጃ መምህር ሆኜ ገና የፖለቲካ አዝማሚያ ድጋፊ ብዙም ሳይታወቅ የምክር ቤት ተመራጭ ሆኜ እንድቀርብ ርዕሰ መንበር ነበር የዛን ጊዜ። ያኔ እኔ መምህር ሆኜ እንደ ምክትል ርዕሰ መምህር አይነት ነው አክት የማደርገው ትምህርት ቤቱን በማስተባበር በመምራት። በእነዚህ የስራ እንቅስቃሴዎች ምክንያት ምናልባት ካለው መምህር አንዱ ትኩረት የሚሰጠኝ ሆኜ ወጥቼ ሊሆን ይችላል የሚል ግምት አለኝ። እዛ አካባቢ አሁን ለዚህ ለሽግግር መንግስት ምስረታ የአካባቢ ተመራጭ ሆነህ ብትሳተፍልን ምናምን ብሎ ሲጠይቁኝ እኔ በጣም ነው የደነገጥኩት። በዛ ምክንያት ወደ 3 ወር የሚሆን አቋም ሳልወስድ እየሸሸሁ አይሆንም እያልኩ እያንገራገርኩ ቆይቼ መጨረሻ ላይ ከቤተሰብም ከጓደኛም ጋር ከመከርን በኋላ ተቀበልኩ ማለት ነው። ያኔ አባል አይደለሁም። በአጋጣሚ ሄጄ አመራር ከሆንኩ በኋላ ነው ወደ አባልነት የመጣሁት። ስለዚህ ገብቼ እዛው ፖለቲካው ባህር ውስጥ ገብቼ ነው ራሴን እየቃኘውና እየተለማመድኩ ፖለቲከኛ የሆንኩት እንጂ አስቀድሜ በፖለቲካ ጉዳይ ላይ የበቃና የታነጸ አስተሳሰብ ይዤ አይደለም የገባሁት። ውስጥ ስገባ ግን ያው የበለጠ ሁኔታዎች እንግዲህ እኔም ነበረኝ ማለት ነው። እንዳጋጣሚ ሆኖ የተሳተፍኩበት እዛ ያለውም የቅርብ አመራር ለእነዚህ ምቹ ስለነበር ደረጃ በደረጃ ያው እየተበረታታን ወደ መሀሉ እየገባን ሄድን ማለት ነው። መቼም ያው ውስጥ የሆነ ነገር ሳይኖር እዛ ያለው ነገር አይስብም አይስብም። እና እንደው መሰረታዊ ናቸው የሚባሉት እና አብሮ ለመስራት ምክንያት ናቸው የሚባሏቸው ቫሊዎች ምንድን ናቸው? እሴቶቹ ለእኔ ከዛ ቀደም ብዬ ላንሳልህና ራሴን ስፈልግ በህይወት ገጠመኝ እስከዛ ድረስ በዩኒቨርሲቲም የኛ የሰባዎቹ የዩኒቨርሲቲ ትምህርት ወቅትም ቢሆን እንደው አንዳንድ ነገር አስተዳደራዊ ነገር ሲጎል እጀብ እጀብ ትላለህ እንጂ ወደዛ ትንታኔ የገባ እንትን አልነበርም። በስራ አለምም እነዛን 4 አመታት ስሰራም በዛ ደረጃ ብዙ እንትን አልነበረኝም። ነገር ግን 83 ኢህአዴግ ወደ መሀል ሀገር ሲገባ ዘመቻ ቴዎድሮስ ከባህር ዳር ወደ ቡሬ እና ብልስማ ወልቅጡማ ወደ ኦሮሚያ ሲሻገር አጠቃላይ ሁኔታዎቹን በራሴ ለማንበብ እሞክር ነበር። ለምሳሌ ያኔ
ወደ 40 የሚሆን ጓደኛሞች ስራ ቆመ ሁሉም ነገር እንትን አለ መሐል ሀገር ደርግ ስልጣኑን አለቀቀም ኢህአዴግ ደግሞ በሁሉም ከበባ እያደረገ እየተጠጋ ነው ስለዚህ ደሞዝ ቆመዋል የተለያዩ ችግሮች አሉ ያኔ ወደ አዲስ አበባ እንሂድ ተብሎ የኔ ወደ 40 የሚሆኑ ጓደኛሞች ሲወስኑ እኔ በዛ ወቅት አሁን ወደ ኋላ መለስ ብዬ ሳየው ጥሩ የመተንበይ ነገሮችን የማንበብ እንትን ነበረኝ በምንም መልኩ ካሁን በኋላ ከንቱ ደርጉ ሰው ላይሆን እኔ አዲስ አበባ የትኛውን ዘመድም ብዬ እሄዳለሁ እዚሁ እንዳገር የመጣውን መቀበልና መኖር ነው የሚገባው ቤተሰቦቼም አካባቢም እዚህ ነው እኔ እዚህም ቆየው አልሄድም ባለሳሳት እኔ ብቻ ነኝ የቀረሁት ሁሉም መጡ አንድ ሁለት ወር ከቆዩ በኋላ ተመልሰው እዛው ጉር የተገናኘን ማለት ነው ያኔ ከዚህ በኋላ ያ የነበረው ስርዓት እንደማይቀጥል አራት ነጥብ እኔ አቋም ይዤ ነበር እዛ ቀረብ እያልኩ ደግሞ ሳያቸው መጀመሪያ እንዳገኘናቸው አንዳንዶቹ ትንሽ ብዙም የሚያረጋጋ አቀራረብ አልነበረባቸውም ወደ ዋናዎቹ ታጋዮች ስገባ ግን የራሳቸው ዊዝደምና ሚስጥር አላቸው እሱን በጣም የማዳመጥና ነገሮቹን የማዋሃድ እንትኖች ሰፊ ጊዜና ግምት ሰጠው በዛ ደረጃ አሁን አንዳንዱ አይ አሁን እኮ በዚህ ሀገር ከተበተኑ በኋላ በቃ ብትን ብለው ነው የሚቀሩት በዚህ ነው ይሄ በጣም በብዙ አሉባልታ በመናምን የሚራመዱ ነገሮች ነበር ነው ይሄን ያህል ታግሎ እዚህ የደረሰና አካሄዳቸው አያያዛቸው የድርጅት ቀላል ድርጅት አይደለም እኛ በስሜት ነው እዛና እዚህ የምንነደው እንግዲህ ተመረናን ካል እንዲህ ነው እነዚህ ነው ሁኔታዎች መቀበል ያስፈልጋል የሚል አቋም በራሴ ፈጠርኩ እነዚህ ሁኔታዎቹን እየተጠጋው ሲሄድ ምናልባት ያኛው ሁለተኛው አጋጣሚም ሲመጣ ወደ ድርጅቱም ሲቀላቀል በዚህ ባክግራውንድ ነው እዛ ጋር የገባው እዛ ከገባው በኋላ ደግሞ እኛን አመነው ትልልቅ ሐላፊነት ሲሰጠንና እኛ ራሳችን ስራውን እየተለማመርን እያጠፋን እያቀናን ስንሄድ እጥቅት ሁሉ የነበሩ ከፍተኛ አመራሮች ከኛ ጋር እየሰሩ ለኛ የሚሰጡት ግምትና ለኛ የሚሰጡት ክብር በጣም ይገርም ነው ብዙ ነገር እያጠፋን እኛ ስለ ድርጅቱ የትግል ባህል የለን ምናልባት የወረስነው ነገር ካለ እዚህኛው ውስጥ ያለው አሰራርና ሁኔታ ነው ቶሎ ብለን ነገሮች እንዲመቻቹልን የምፈልግ ነገር ነው እኛ ወደ መኪናው ቶሎ እንሮራጣለን እኛና ነገሮች ስለቤት ለምናምን ጥያቄና አነሳለን ቀስ እያሉ ምን መሆን እንዳለብን ያስተማሩብንና ያቃኙብን መንገድ ሳይ እጅግ በጣም ሳይንሳዊና የሚገርም አካሄድ ነው ወደ 19 የክልል አመራሮቹ ነባሮቹ ከሁለት አይበልጡም ነበር ሌላው አዲስ ነው አዲሱ ነው ግን ያን ቤት ተጽዕኖ የሚያሳርፍበት አዲሱ ሰው ነው በቁጥሩ ስፋት ምክንያት ቀስ እየተባለ ያንን ለማድረግና ወደ እውነተኛ የህዝብ አገልጋይነት መንገድ እንዲኬድ ጥሩ እድል ላይ ነበረው እዛ ላይ እንግዲህ ያለው ልዩነት ያን እድል አሟጦ የመጠቀም ለመለወጥ የመፈለግና ያለመፈለግ ነገር ነው አንዳንድ ልዩነቶችም ከመጣ አጋጣሚ ግን በጣም ጥሩና እዛ ላይ ተመስርቶ ለተለያዩ ኃላፊነቶችና ተልእኮች ለመሰማራት እና የድርጅቱም የውስጥ ሁኔታ በትክክል ራስህን ሆነህና በምትችለው ልክ መራመድ እንደምትችል ዝም ብለህ የሆነ ሰው ጋራ የሆነ ግሩፕ ጋራ የሆነ ነገር ጋር አይነት አይደለም እንደዛ አይነት ባሉና እነዚህ ነገሮች ተላብሶ ወደ ስራ ለመግባት ነው ጥረት የተደረገው መንገዱም በዛ ደረጃ ነው እኔ እንደ ጥሩ የመተሳሰሪያ እንትን አድርጌ የምወስደው አንዳንድ እሱን በቅርብ የሚያውቁ ሰዎች እንደ ልዩ በሚያነሳቸው ጉዳይ የሚያነሱት ጉዳይ በተለይ ደመቀ ሚዛናዊ ነው ያን መምህርም እያለ ርዕሰ መምህርም እያለ በጠፋፊ ልዩነቶች መካከል መቆምና ራሱን ሆኖ መቀጠል አሳችሎ መምራት ይችል ነበር። ይሄ ነው የእሱ ፖለቲካል ቫሊዩ እና ሞሮፍ አሁንም ከፖለቲካ ጋር አብሮ ያደገው ባህሪ ይላሉ። ይህን ስለ ራሱ ሲገነዘቡ ታደርሶ ይህን ኮርብ የኔ ሴትም ይሄ ነው ብሎ ያስባሉ። እንግዲህ ስለ ራስ በአብዛኛው ሌላው የሚለው ነገር ነው የበለጠ ተደማጭ የሚሆነው። በተቻለ መጠን እኔ ራሴ ለማንበብ ስሞክርና በአጠቃላይ በህይወት መንገድ በመጣሁባቸው ሳየው ያው በልጅነት ከዛ በኋላ በስራ አለምም በመምህርነት አንድ አራት አመት ከዛ ደግሞ ያው ይህ ያለፉት 20 ምናምን አመታት በአመራር ደረጃ በተለያየ ደረጃ የሆነ ነው። እኔ ምናልባት እኔ አንዱ ጥሩ ነገር እንደው ይሆናል ብዬ የማስበውና ለወደፊትም ማጠናክረው ይጠቅማል ብዬ የማስበው በተቻለ መጠን የራስን ልክ ለማወቅ እዛ አካባቢ ራሴ ጋር ለመጣላት ሞክራለሁ። ከልክ በላይ እንዳለ የራስን ልክ ለማወቅ
እና ከሌሎች ለመማር በጣም በጣም ጉጉት ከሌሎቹ ለመማር ጉጉት እንደዚህ አይነት ነገር ብዙ ጊዜ ትልቅ ቦታ እሰጣለሁ። ከዛ በላይ እንግዲህ በተቻለ መጠን ደግሞ የሆነ ወደ አንድ አለ አይደለ ወደ አንድ ግሩፕ ወደ ሞቀውና ወደ እንትኑም ላለመሄድና በጥንቃቄ በተረዳው ልክ ራስን ለመፈለግ የመሞክር ነገርም እንደ ራሴ የቤት ስራ አድርጌ ሁልጊዜ የህይወት እንትን አድርጌ ለማየት እሞክራለሁ። ያ የተባለው በልዩነቶች መሀል እንዲህ እንዲህ የተባለው ትንሽ የራሱ አንጻራዊ ሚዛን ሊሰጠው ይገባል። በተቻለ መጠን ግን እዛ አካባቢ የተሻለው ሚዛን ላይ ለማረፍ እና ምክንያታዊ ለመሆን እንደው የሚደረግ ሙከራና ጥረት አለ። ነገር ግን እንዲህም ሆኖ ይሄ ከዚህ በላይ ጠበቅ ያለ ከዚህ በላይ ፈጣን ተማሪ ሆኖ መድረኩ የሚጠይቀውን ነገር እንትን እያደረጉ በመሄድ ደግሞ የሚጎሉ እንትኖች ይኖራሉ እና ያው ሌሎች ሰዎች አብሮ የሰሩ ሰዎች በአብሮ እነት ስራ በቆይታቸው ልክ የሚሰጡት ግምትና ሚዛን ይኖራል። እኔም ለራሴ ራሴን ፈልጌ ለማየት የምሞክረው ነገር አለ። አንድ ውስጥ የሚያስደስተኝ እኔ ይሄ ሰው እንዲጎዳና በዛ ይሄ ፔሲሚስት የሚለው ነገር ብዙ ጊዜ እኔ እሱን እንትን አላደርግም። የእኔ የእርካታ ምንጭ እሱ አይደለም። የእኔ የእርካታ ምንጭ በመለወጥና ያለ ቲም አብሮ የሚሰራው መሆን እንትን በእድገትና በለውጥ ላይ ሲሆን ነው እንጂ በዛኛው መልክ አጉድሎ በሚታየው ገጽታ ላይ የእርካታ ምንጭ የለኝም ራሴን ስፈልግ ቦታ ላይ እና በተቻለ መጠን በትልቅ ቦታ ላይ የሚሆን በዝቅተኛ ቦታ ላይ የሚሆን እነዛን እኩል ለማየት ለመሞከር ብዙ ጥረት አደርጋለሁ። ነገር ግን ሰው ሆኖ መሪ ሆኖ ብዙዎቹን አገልግሎት በምሰጥበት ደረጃ ደግሞ በጣም ብዙ ጉድለቶች ይኖራሉ። እዛ ላይም የተጋነነ ፐርሰናሊቲ እንትን እንዳይል በሚባሉት ክልልም ውስጥ ድክመቶች እንደሚኖሩና እነዛን ለመለወጥ መጣርም እንደሚጠይቅ ነው ለራሴ ራሴ እንዲፋይን ሳረግ ይጠቅማል ብዬ የማስበው ማለት ነው። ጥሩ። እንግዲህ ካልተሳሳትኩኝ በ86 የአማራ ክልል እንደ ክልል መንግስት ሲቋቋም ጻፊ ሆኖ ስራ ጀመሩት? በ1985 መጀመሪያ ላይ ነው የክልሉ መንግስት ስራ የጀመረው። 84 መጨረሻ ነሐሴ መጨረሻ አካባቢ ምክር ቤቱ ተሰይሞ ያው ከመስከረም ጀምሮ ነው ወደ ስራ የገባው ምክር ቤቱ ማለት ነው። ያኔ ቅድም ባልኩ ሂደት እያንገራገርኩ ቆይቼ ገና ግራ ቀኙን ብዙም ሳላቀው ሄጄ ያው የክልሉ ስራ አስፈጻሚ ኮሚቴ ሆኜ ተመረጥኩ ማለት ነው። 19 ስራ አስፈጻሚ ከ19 ውስጥ ያው የክልሉ ርዕሰ መስተዳድር አለ፣ ምክትል ርዕሰ መስተዳድር አለ፣ ጸሐፊ አለ። ሌሎች 16ቱ ደግሞ አባል ናቸው። የኢኮኖሚ ዘርፍ፣ የማህበራዊ ዘርፍ የሚባሉ የዘርፍ አደረጃጀቶች አሉ። ያኔ በሽግግር ወቅት ማለት ነው። ይሄ 1985 ነው። በ1985 እኔ እንደ ክልል ስራ አስፈጻሚ ኮሚቴ አባል ሆኜ በዘርፎች ውስጥ እስከ 86 መጨረሻ ድረስ በዛ ደረጃ ቆየሁ። 1986 መጨረሻ ክረምት አካባቢ ይመስለኛል የምክር ቤት ጸሐፊ ሆንኩ ማለት ነው። እንግዲህ አጀማመሪ ይሄ ነው። ቢያንስ 20 ዓመት ሆኖታል ማለት ነው። እንግዲህ በከፍተኛ አመራር ደረጃ ላይ እየሰሩ እያሉ የክልሉ ጸሐፊ ማለት ያው ከስራ አስፈጻሚነት ደግሞ ከተቆጠረ ወደ 22 ዓመት ነው የሚሄደው። እንግዲህ 22 ዓመትን የከፍተኛ አመራር ልምድ ይዘን በቅርቡም ፓርቲዎት ግንባሩም ፓርቲዎቹም ጉባኤ አድርገው ሂደቶችን ገምግመዋል እና በአጠቃላይ የዚችን ሀገር መልካም እድልና ተስፋዎች እና እንደዚህም ስጋቶች እንዴት ነው የገመገማችሁት? እርስዎም በግል እንዴት ነው የሚያስተውሉት? ኢትዮጵያ ምንድን ነው ተስፋዋ? ምንድን ነው መልካም እድሏ? ምን ስጋቶች አሉ? ያለፉት 2 አስርተ ዓመታት እና ከዛ በላይ የሆኑት ጊዜያት ሲነበብ በዚህ ሀገር ውስጥ መሰረታዊ ሊባሉ የሚችሉ ለውጦች መሰረት የተጣለበት በአጋጣሚ ህገ መንግስት ሲረቀቅ እዛ
قبل قصدار قاعد يكون مشي دوست أنا مراسي تسات فعله يعني قبل قصدو أرجع كهدتنا بزار مسرت يتزرع كوسرات بزار لا يتمسرتو يعريتو يلمات يسلامنا أتك على هدتون سن ملكتو عند أديس مرافنا عند أديس يا أجر قم بعد تدرقولي وسدي ميشلنا بزدلای تماسر تاویت زرگوت پلیسیوچ استراتژیوچ چالو. بچه ماریا پلیسیوچ دتلای یه ملکی هود تالو. حالا دمو انگریش یه زی هولو هفت نات. انگار راکم درجی تو راسو. یه هندنی مرد نت مینایی تی چاوته. راسو نیم فرلگ نه یا راسو چکر. یه یاشتت یه مارم لمرونا بهارو بدام تن کرانو. بن نزیه دتوچ. آن دو وسایم رفته درگوی میوسدو. یه تارسو وقت یمی بالونه. درجه تو اگر ایم امرات حالا فی نتیزو، کت تقلب متو یه نن چیک باتم سری سدده دید نت نه حالا کردمت. بزوفت نوچ یه تشکم چنگه. و در فی تلمار رابد یه جمع مراچو آون تای بزوش بینورم. خزاب لای فطرت نالو تو مسرت های انکس کاسیت ایک سلرم پر. بتهار سوگزیه یار لوزن بالیوچ بدم بتهگم گمام. آن وسایی تقلیل نه وسایی مرافیان نیت کاید ول. تهدسو یه بلد امسمرون، با مادرات فتان نازلای کلمات نه دموکراسی ندیت مگم باتن دمیچل. بذابت رامسمر مریتی میاسن کو پلیسی وچ نستراتیجیچ وتو. خزابو حالا اصلا زدیزه تا امسمچر شویم زد تماس بس جمرو. یت جمرو یه دکت منگر بات کلاهی سنیو. اگری تو منی حال. وروسای مرافیت شگفت کرده چه داسی بخصوص دلچ یه میام ملاقات. لذی بزی گذاشتن یه تعداد سو وقت اندو یه سر دهنت کلو انکفات نه وان نیا تلاتین پرونام باگن نوی سرعتی ماسون کردند مرافار گم بنوست کترو دمو یا گم انگستای سرعتو بزالای تماسر تو در سرعتی کبادمو بدرو جتو کبابیالو چکر نازل پالی. آرگاون تغذیه بوده که هر دوی تهدسو یا تهدسو انگار سکاسی درجه تو منی حال و دوست یایی کاست یالون چکریه ترگه نه که از بگایی تکباب بله تقلندمیه که هر بته قراری اساین که زاو حالا باله ولت تازه کت نامه داد کدارس کداره هونا لوب نلایچون کنایچو چه میتایو بات که زیگای تهازون ایچو مارد یه تلیک وسای مرافن آهنم بیون بازی هاگر بلاوت منگر نهالنو، ترو ترو تیتوش تماسگ بود. نگرگندمو زلایک نهالو لوت اسفل کرد. خل واقف لوت نه تا دکه همین نتی تیپ کرد. دهندتون نه حالا کردن تو هان از رای ونم القال. یه تجمع ماری ترت برگت لاید گت. بلاوت لوت لای لوت مام داد یه تیپ کرد. درج تو هانو کام مولوی کمک کمان. بازی درجه منی حال. یا مرار می نهایی تو دانو. یه لوت اون کن نکه کمبار کدوم هنی. نیه مرغ، حزب و بالا بیتند، خونه نیا کمونه بیت کسک کسک، لوتوی تمالمون هنال تیمیلوم، خونه نیا فنات کارتال، بزیش یادگات منگاروست درجیتی هنال بتوان بود، بمن بمن سکیت آمده، آهن است منی قول لوال، آهن است کلاتی می تایپس کودش من دن نچیمیلوم نکسو، یال لفه گو باه، یعنی بدر سب درجه ایو، یاون گو باه دمو خزات الکولو، بدرجیت است یال لچ گروچ، عدنا کاشونی تایپس من دن نچو. خزی ولای لوت ماس مزگه و نامه قاضیه تیشال یاد دلیام الله تعالی من دنم بالنی یه رکانی اما منظر نویس لات دمای دلنم هی دل بینی میلوا یه تو یوست خونه نیا یه تقلای جدایی برهم ولت درجه تو و دوستو عتب قوامت زلای یالو چکر سی فتا کدومش منگر ولای یالو چکر تفتا مالات نم کت و دمو درس بیش کردن هزبو یراسونی بیسترانی سر مادرگلو زیلا یلان لوم مات وگنو یا هنگ قبایل مالد نه زه کبابی یلان لوم مات وگنو تو رو لاماتو بذی ترجیح دار لاماتوم موقع رایلوت یه انتها لاماتوم بترات یتکف ترات وی تمام لایهون بلکه ماستر درس زم زیمیت سر راسراله نگرگن حزبون علا رکهم مسرت هایلوت از رایلام انتها لمن یه نیچکر نم یه مال یه کفتن یه مرارو کفتن یه مرارو شد موقع تکلیه نگرگره هون کفتن یه مرارو چه مالاتی نیانه کنیمی چه میچکر نم کوبا اولین دزام. و دزی که متأوله
እንደው ቃለ መግባት ጥያቄ ሳይሆን በተጨባጭ እንዴት ይፈታል የሚለውን መንገድ አስቀምጧል። ድርጅት በዛ ደረጃ ራሱን ካየና ንቅናቄ ሲጀምር ህዝቡ ብዙ ስለሚጠብቅ ህዝቡ ተዘጋጅቷል። በዚህ ቅብብሎች ውስጥ ወደ ስራ ይገባል። እነዚህን የላሉትን ማጥበቅ የሚለው በቀጣዩ ንቅናቄ በተለይ አሁን ሁለተኛ እድገትና ትራንስፎርሜሽን ለዚህ ሁነኛ እድል ስለሆነ ይሄ ለውጥ ለማምጣት ሁኔታዎች የተመቻቹበት ፖለቲካዊ በሆነ መልኩ በአግባቡ የታየበትና ለላቀ ጥረትና ስኬት መነሳሳት የተፈጠረበት በዛ ደረጃ ነው። እንግዲህ በብአዴን ደረጃ የታዩና የተገመገሙ ብአዴን የአማራ ክልል ህዝብ እየመራ እስካሁን መጥቶ ያስመዘገበው ውጤት አለ። ይሄ ደግሞ ይጎላል፣ ከዚህ በላይ መሄድ አለብን ብሎ ያስቀምጠዋል። እንደ ሀገር ኢህአዴግ ደግሞ በዛ ደረጃ የአራቱ ብሔራዊ ድርጅቶችን የግምገማ ሁኔታ መነሻ አድርጎ እንደ ኢህአዴግ ደግሞ ያየዋል። ተመጋጋቢ ናቸው። በዛ ደረጃ በጣም ጥሩ ጉባኤ፣ በግንባር ደረጃም በብሔራዊ ድርጅት ደረጃም አመራሩ ጥሩ መነሳሳትና እስከ አባሉ ድረስ ያሉ ችግሮችን ፈታ አድርጎ ያየበት ስለሆነ ለቀጣዩ እንቅስቃሴ ምቹ ሁኔታ የፈጠረ ነው ብሎ መውሰድ ይቻላል። እና ራስን በማረምና በመፈተሽ የላላውን አጥብቆ የልማት አቅሞችን ወደ ተሟላ እንቅስቃሴ ለማስገባት የሚያስችል ድርጅታዊ ጉባኤዎች ናቸው የተካሄዱት ማለት ነው። እንግዲህ ያው አብዛኛው የሀገራችን ሰው አንዳንድ ጥናቶች ይሄን ያመለክታሉ። ነገ ከዛሬ የተሻለ ይሆናል የሚል ተስፋ አለው ብዙ ሰው። አንድ ዓለም አቀፋዊ ጥናትም እንደዚህ አይነት ይዘት ይዞ አይቻለሁ። ዝም ብለን እንደ መገናኛ ብዙሃን ባለሙያም ከውጭ የምንመለከተው ነገር አለ። ተስፈኛ ነው ህዝባችን። ተስፋ የሚሰጥባት ሀገር፣ የሚጣልባት ሀገር ነች። በዛለ ጥርጥር ነገ የተሻለ ነው የሚሆነው። ይሄ የሚታየው ብሩ ነገር ይቀጥላል የሚል ሙሉ እምነት አለው። ድርጅቱም ላይ ተማሳይ እምነት እንዳለው መገመት ይቻላል። ምርጫው ይሄን ነው የሚያመለክተው። ይሄ እንደጠበቀ ሆኖ ችግሮችን መለየት እና ቁርጠኝነት ላይ ኢህአዴግ የሚጎለው ነገር የለም። እኛ ከምንገልጸው በላይ ራሱ ይገልጻቸዋል፣ ራሱ ይገመግማል። ነገር ወደ ተግባር መግባት ላይ አሁንም ከዚህ የበለጠ ያስፈልገዋል። ችግሮቹ መለየትና የሚጠብቀውንና የሚላላውን ኤሪያ መለየት አለ የሚያደርግ ችግር ሄዶ እዛ ቦታ ላይ ተግባራዊ እርምጃ መውሰድ ነው የሚል ነው። እና እዚህ ላይ ያለው ቁርጠኝነት ምንድን ነው? ቁርጠኝነት ነው ብዙ ጊዜ የሚነሳው ጥያቄ። እንግዲህ ትክክል ነው፣ ችግሮች ይለያሉ። ችግሮች ሲለዩ ደግሞ ዝም ብሎ የሆነ ቦታ ላይ የማስጠጋት ሳይሆን ከራሱ ከድርጅቱ ከውስጡ ሁኔታ ጋር የተጣበቀ የችግር አለያየት ባህልና ልምድ አለው። እዚህም ያደረሰው ይሄ ነው። የመጀመሪያ ችግሩን በትክክል መለየት ነው። ሁለተኛ ደግሞ ሁልጊዜ ችግርን መርገም ሳይሆን ያን ችግር በስር ነቀልነት ሁኔታ መፍታት ነው። የመሪ ሚና ደግሞ ይሄ ነው። በዚህ ደረጃ እንግዲህ ሁለት ጽንፎችን እዚህ ላይ በልካቸው ማስቀመጥ ጥሩ ነው። ኢህአዴግ ችግር ይለያል እንጂ ተግባር ውስጥ የሚለየውን ያህል የሚለው ያስማማናል። ዞሮ ዞሮ አገራዊ ችግር፣ ከባቢያዊ ችግር፣ የእድገት መንገዱን መለየት በራሱ ብልህነት ነው። ኢህአዴግ መሪዎቹ በዚህ ደረጃ የተጫወቱት ሚናና በተጨባጭም ውጤት እያመጣ ያለ ዓለምን ያስደመመ ጉዞ አለ ማለት ነው። ይሄን አንድ ስኬታማ ጅምር ስራ ተደርጎ ሊወሰድ ይችላል። ሁለተኛ ኢህአዴግ በዚህ ደረጃ ህዝቡን እያንቀሳቀሰ የሰራቸው ስራዎችና ያላሟላቸውን አጀንዳዎች ስንመለከት አንዳንዴ ትልልቆቹን እየሰራ በመለስተኛ ጉዳዮች ላይ ዋጋ ሲከፍል ይገኛል። ታዲያ ለምን የሚለውን ነገር በአግባቡ ማየት ነው። በዛ ሀገር ውስጥ የሚደፈሩ የማይመስሉ ህዝቡን በመያዝ የተሰሩ ስራዎች አሉ። የይቻላል መንፈስ እንትን የተባላል። እጅግ በጣም ተስፋ አስቆራጭና አስፈሪ ሁኔታ ነበር እዚህ ሀገር የነበረው። በዛ መልክ የተያዘው የመጣው ከዳር እስከ ዳር የመጣው የልማት ይሄ ተስፋና የንቅናቄ ማዕበል እጅግ በጣም የሚያኮራና የሚያደፋፍር ነው። ይህን ያሳካ ይህንን ያቆናጠጠ የአመራር ሁኔታ ለምንድን ነው በአገልግሎት አሰጣጥ በተለያየ መልክ ሁልጊዜ እንቅፋት የሚበዛብን የሚለውን በአግባቡ ለመገምገም ተሞክሯል። በእነዚህም ቢሆን ጥሩ ጥሩ የሚባሉ ከንድፈ ሀሳብ አልፈው በተግባር ላይ ስራ ላይ ውለውም ስኬት የታየባቸው አካባቢዎችና ተቋማትም አሉ። ለምንድን ነው ይሄ በሁሉም አካባቢ የማይፈጸመው የሚለውን ችግር በዝርዝር አሁንም እንደገና ለመፈተሽና ለማየት ተችሏል። የአካሄድ ችግር ስላለ ነው? የአቅጣጫ ችግር ስላለ ነው? እንዴት እንደሚፈታ መታገያ መንገዱ ስላልተመለሰ ነው? ተመልሷል። ታዲያ የት ላይ ነው ወገብ የሚለው? ይሄ አመራሩ ራሱ ሁሉ አቀፍ በሆነ ሁኔታ
ለነዚህ የተለዩ ችግሮች የተቀመጡ የመፍትሄ አቅጣጫዎችን ፖለቲካሊ ዋና መታገያ ትጥቅ አድርጎ ህብረተሰቡን ሁነኛ የለውጡ አቅም አድርጎ መምራት የሚገባውም ስላልመራ ነው። ይሄ ደግሞ በአመራር ውስጥ የና በአስተራራች የጸረ ዲሞክራሲ ችግሮች ድርጅቱ ጋር ይሄ የአድርባይነት ችግር ሰው አንዳንዴ ምን ይሆናል ያው ትንሽ ትንሹን የተሰራው ስራ እያጓጓል ድል የመሸምጠጥ ነገር ያጋጥማል። ለችግሮቹ ደግሞ ውጭ አይማድረግ ለነዛ ላልተሰሩ ስራዎች ውጭ አይማድረግ ነገር ይላል። ስለዚህ ይሄ እንደ ሌሎቹ ውጤቶች በትጋት ቢንቀሳቀስ ኖሮ ከጎደሉት ችግሮች ከጎደሉት ጉዳዮች በላይ ትልቅ ነገሮችን ያሳካ አመራርና ፈጻሚ ኃይል ነው። ለምንድን ነው ሲባል ተቆራርጦ ከይሉንታና ካድርባይነት ወጣ ብሎ የራሱን የቤት ስራ እየሰራ ሌላውም እንዲሰራ ማድረግ ላይ ያሉ ችግሮች ናቸው። እዛ ቦታ ላይ እንዳልኩት ደግሞ ድል የጠማው ማለት ከምንም ተነስቶ እንዲህ አይነት ስኬትና ውጤት ሲመጣ በእነዚህ ላይ ብቻ የመንጠላጠል ከዚህ በላይ የላቀ ድል ይመጣል ለሚለው አለመጓጓትና ያንን ስሜት አለ አስመሮ አለማያዝ የሚያጋጥሙ ችግሮች ናቸው። በደረጃውን ችግር መለየት ጥሩ ነው። ዋናው ግን ችግሩን በመሰረታዊነት ስር ነቀል በሆነ ሁኔታ መፍታት ነው። በዚህ መንገድ የተሳኩ እና ውጤታማ ስራዎች አሉ። በቂ አይደሉም። እንደ መልካም አስተዳደር አካባቢ ያሉ ጉድለቶች እና አንዳንድ አካባቢዎች ላይ አሁንም የሚጎልና ያልተሳካ ስራ አለ። ይሄ ለምን ተጠያቂው ማን ነው? ለወደፊቱ እንዴት በተሟላ ሁኔታ እንፍታው? ይሄንን ባናደርግስ ተጠያቂነቱ እንዴት ይጠናከራል የሚለው ድርጅቱ አሁን ይሄን በደንብ አስምሮ አስቀምጧል ማለት ነው። ስለዚህ እንደው ችግር ይለያል እንጂ አይፈታም የሚልም ድምዳሜ እንዳይያዝ ችግር ለይቶ አመርቂ የሆኑ ውጤቶች ያስመዘገበባቸው በጋሪ የሚታዩ ስኬቶች አሉ። ሁለተኛ ደግሞ ሁሉም አልጋ ባልጋ የተሳካ ነው እንዳንል ችግሩ ቢለይም ውጤት ያልመጣባቸው ቦታዎች አሉ። እርካታ ያላረጋገጥንባቸው እነዚህ እንደሚመጡ በአንዳንድ ቦታዎች ሰርተን ደግሞ ያሳየነዋል። ይህንን ከዳር እስከ ዳር ወጥ በሆነ ሁኔታ ሁሉም እንዲፈጽም ማድረግ ነው። የተወሰኑት ያሳካሉ፣ አብዛኛው አጉድሎ ይገኛል። ይሄ ለምን የሚለውን በውጤት መጠየቅ፣ ጥሩ የሰራውን ማበረታታት፣ ያላሟላውን ተጠያቂ እንዲሆን ማድረግ። ኃላፊነት ማለት ችግርን መፍታት፣ ሌሎች አቅሞችን ለውጤት ማንቀሳቀስ፣ በዚህ ደረጃ ላልመጣ ውጤት መጠየቅ መሆን ስለሆነ እነዚህን የሚያሟላ የአመራር ስርዓት ጠበቅ አድርገን እንሂድ። የት የት እንደሚጎልም እነዚህ ተለይተዋል። ችግሮች ቢለዩም የነዛን አሟልቶ መፍቻ መንገዶቹ ላይ አቅጣጫዎቹ ተቀምጠው ወደ ተግባር ያልተቀየሩ አካሄዶች አሉ። ለምሳሌ አንዳንዴ ሰፋ ያለ ስራ ውስጥ ገብቶ ስራውን ሲፈጽም ሲመራ የሚያጋጥም ጉድለት ስህተት ይኖራል። እዛ ምላፊ የተጠቃሚነትና ብልሹ አሰራሮች ሊፈጸሙ ይችላሉ። እዚህ አካባቢ ያለውን በደረስክበት ልክ ትጠይቀዋለ። ግን ቢሮ ውስጥ ሆኖ ይመሻል ይነጋል ውሳኔ የማይወስን አካል ካለ ይህንን ፈልጎ የሚጠይቀው አሰራራችን የላላ ነው። አሁን ግን አቅጣጫው የአቅጣጫ ችግር ይህም የለውም ተግባራዊ ማድረግ ነው። አለመወሰንም ያስጠይቃል። ወይ እየወሰን ለመጠየቅም ለስኬትም ሚናችን እንወጣ፣ ካልሆነ ደግሞ ሌላ የሚወስን ይሰማራል ወደሚለው የተቆራረጠ እንትን መድረስ ይጠይቃል ማለት ነው። እዚህ አካባቢ ያለውን ትንሽ ማፍታታትና ወደ እያንዳንዱ ሰው እንዲጠጋ ማለት ነው። ከአጠቃላይ ግምገማ፣ ከአጠቃላይ ችግር ላይ ወደ እያንዳንዱ ሰው ጠጋ ጠጋ እያለ ሲቀመጥ ሁሉንም የሚንጥ እንቅስቃሴ ይመጣል። ህብረተሰቡም እዚህ ቦታ ላይ ኢህአዴግ ይሄ ችግር አለው ይሄ ችግር አለው ሲባል እንግዲህ ጥሩ ለመማማር ሲሆን ከዛኛው ከተገልጋዩስ ገጽታ ምን አለ ምን ይጎላል? በእኔ እምነት እዚህ ሀገር ችግሮቹን በዝርዝር ስናያቸው መምራት ያለበት አካል፣ ተጽዕኖ ማሳረፍ ያለበት አካል፣ የለውጥ አቅሞቹን ማስተባበርና ወደዛ ምህዋር ማስገባት ያለበት አካል ትልቁን ድርሻውን ወስዶ የሚወቀስ የሚጠየቅ ቢሆንም ልክ አሁን ኢህአዴግ እየተጠየቀ እንዳለው ግን ህብረተሰቡን በተለያየ አደረጃጀት ውስጡን እርስ በርሱ መፈታተሽ ያለበት ለምሳሌ
يجبرنا يتاكس سرعته لا يشكر على كتب على منجست بهجا وطاتنا باقل بلوت هستاتنا ويس بمندلنا ميلونس كما جارة شاو يتايال بالي لا ملكس بالا هبتو يوطاون هج الناسرة تاكبرو يراسو نبي سرع يسرع بتتأرقو من قرلم هيرزو كتونا وي يميلون بزوجو بزامن قد يميهدو عندان نوچو دمو أسفرو موت أتي مفلوي نورال دلالة وال إرس ورسو ممنت أتر يسفل لغال مادن لما تاي من قرلم ياز لما تاي من قرست قبتشال يميلو من قرون يمي أسفرو يمي تاقل مهنا لبت مادن عقل قلوت يمريت سريت وسرعاتو لاي لهنا بروجكت لهنا قدام مريت يمي فلكسو بتكلين يوم من قرام موالتو يهدال ويس باقوارج بدلالة قال اللارجو يا تشمبري تافف في مارك في اللقال فلذي يا ما أسوس ما فتات شيء اللب عقل قلوت عندي ساتنا من مريون عندي أسوس مية كمتهم تابك ولو ما تيجي اللب يهولو مكابا باسي متى يا يتترجو من قد هو نيا من قد هو نقول اللي بيتبقى على بزالي تكتفي يا من قد يتكتلو باق وراج بدل لا بهجوت دل لا يتجب مير كونه هو من جزء بيهون تقولوا أي طلع فلذي هولو مي بيسرع ويسرع ما جم مريعن بمرينة تزابو تهيه تكمتو يات عرال مالت حبرة تساوو بعد درجة جيت بسوستور نابور تغنائتو يميكي مقم سايحون ماهون يال لبس اندرنو الزابية توست يال لون قدف عالو بالتاننا او نتان ميالي يتا قرار تميهنو آي يهن يهال تتايك يال لو اندي هاي نتبوتا اندي هي بالا يهن دي هونال جن عال نقرن جن دي هونال يعني ميا برسات تاسرعات اون ماهون يال لبس سو تقرار تو منقدون ودون يميا سبرون يميا قلت سرعات يقولوا مي بي سرعون بناك اسكتن كسا كسا زيها قرست ابزان يو السيتو تشاكل لذي ترو ما سارو تشناتشو قناهون السيتو تشاكل ناتشو يتشرش لغا يركات عمين تشاكل بس ساسات من قد يتكاين تكي توش ناتشا نميا ابزان يو حبت زيها قر يسوا الساسب لذا من قد قناع انا تقايجنا سالة لمن هي الناس اللي فنسا تعلن لمن اللي هادي قوشان تبقى لن كلهم يبي يسرعوا لما يسرع. عند بوت على منجرو سيدنا كف أو بلو يعني ما يدقف يكربا مرار سينور ولا لا ينيو يدي ميجوبت. شو هاتو يتبابر يعني ميتراب بتاع سرار منور على بس. إيه كونه ما لو تيجي على. قالوا نقول عند تياكي عند تياكي يونا. لا تياك أو دمو يتلاقي يمكن يأتي يتسات جزيء وقلا. زي أجر جزيء. يتجمر ويدقف منجر دمو. كم بحالة ودو حالة من ملسل ما يفكر. شراو نزنال للاك سكيت مرة بارا بيس فلقا ايه نمو هنه لما انجلي يارك ايه مرات يالت شو اگر امرزين يكونم يالبت اگر نو بفتان انا هاداقي هون يكونم يالبت اگر نو بفتان رغتوست يالت شو اگر نو اندزي عينت برسسب بزو سبسب شكرو چالوت اندرو اهوني تمركت يتغلصو يما براوي السيت سوشال كابيتال قولت يقاد تمال بكفتن يارجع برسسبو قويتوت يقويو بالي وتشم قاني شر شرالو، بتعم في التاني ولا باقوارا ده ما كبركم بتشي سلامي بذا بتمالتنو، هي لبارتي تلك أشجار يا رجال نبي ونتر تريلو لبدلو تشم ميتاينو، إمرجين كوني بالله باشا وروش لاي، يتدرج جون قاني زبو سوشيال كابيتال عندنا نجزي ترى مسيا قد موال، ثك فتنو بقولوش نبرد للعالم ما دك ميمو كرهير سفيهونال، بزلاي دمو يهادك زباي بارتينو، يهزب انت كم ياس كبره يبالغ سرعتنا بجنباتي يا اللي يسرع على بارتي إنه نجيب له توم بالانس تبقى أمير ميجا بارتي إنه نا درب درب يا اللي بتعرف إنه تن يا اللي بارتي كمان وانصار باري وتشوم بأقوى واتنتو حتى عندنا كرة على مستوى تشين موستني تبقى بتعرف ميلا استوى سجوا شالو لما سالي هادك بتعرف ميلا فو تاتش نجم مارو شالو تلاقي نجم مارو تشي مالو كاتش زولا يوردالا يالو أسود درو ما تاو سامن تلا سامن تور ميكويو بتاتشون زكتو ميسرع مارو شالو بتنو بكفت نجم مارو درجة كل نجارات شو لفارس تومي سب ما روش على بس يزيانو ميال هي بارتي بزي هي كمان أتاق عليه كمان عندال هونو ما لاي كرم سيرت تكسا وآكل هونو ميت ورب ما كان علينا هنن كرس لما ساس كرم بزي رسوم من دالوت كوستنو مجمع مريا بارتي راسونا ما ترى تلاي نو راسونا ما ترى تلاي كن يكورت يا درب جاي ما كورا رت على تلاي درب جاي وصلو كذا وراء هذا زوج مزمن تبقى بتعال ميلا سلامي بذا وست على يوم قارث بقاطن وقدم مسير سير الصوت جاك من الشاميون ولا إنا الزلاي هذا قال بدر جامد نونو الزلاي خلاص
ጭብጦች ካነሳቸው ሁለቱን ጭብጦች ጎላ አድርጎ መዳሰስ አንዱ ማን ነው የሚጠቅም ይመስለኛል። አንደኛ ከአጠቃላይ ህብረተሰባችን ውስጥ ያሉ በጎ ሴቶች አሉ። በጎ ሴቶቹን ያሉትን ያህል ደግሞ ለጥፋትና ላላግባብ መጠቀም የሚያበረታቱ ማህበራዊ የተወራረሱ ሴቶች የሚመስሉ አሉ። በንቃት እነዛ መልክ እየያዙ መሄድ ያለባቸው። ገዢው ግን ጥሩ ሴት ነው ያለው ስነ ምግባሩ እናንትኑ የሚለውን መውሰድ ጥሩ ነው። ይህ ሆኖ ህብረተሰቡ ጠንካራ ሶሻል ማህበራዊ አቅም እየሆነ እንዲሄድ ለመሄድ ይሄ የሶሻል ካፒታል ያልከው የማህበራዊ አቅም የሚባለው ነገር እና ለስራ ለምርታማነት ለጥራት ያለ አስተሳሰብና አተያይ የበለጠ በደንብ መታየት አለበት። መጀመሪያው እድገትና ትራንስፎርሜሽን ሰነድ ላይ ከዚህ ጋር ተያይዞ በግልጽ የተጠቆመ ጉዳይ አለ። አሁንም ቢሆን ጎልቶ መታየት ያለበት በእኛ ሀገር ህብረተሰቡ ብዙ እነዚህን እሴቶች ይዞ ያሉት ታታሪነቶችና ጥረቶች አሉ። ግን ምርታማ መሆን ላይ ደግሞ ብዙ የሚጎል ነገር አለ። ከምንም በላይ የሚጎለን አቅማችንን አስተባብረን የላቀ ኢኮኖሚያዊ አቅም ለመፍጠር ያለውን የአሰራር ስርዓት የህግ ማዕቀፍ አምኖና ያንን ተከትሎ ጠንካራ አቅምና ጉልበት መፍጠር ላይ ችግሮች አሉብን። አቅማችንን አናስተባብርም። ሰፊ ህዝብ ነው፣ ሰፊ አርሶ አደር ነው። ማህበረሰባዊ ትስስሩ ጥሩ ነው። በእኛ ሀገር አንድ ቤተሰብ ወይም አንድ ዜጋ ብዙዎቹን እየረዳ እየተካፈለ የሚኖር ነው አይደለ? እንዲህ አይነት እንትኖች ያሉን ያህል ይሄ የሶሻል ካፒታል የሚባለው ጉዳይ ብዙ ትኩረት ልናደርግበት የሚገባ ነው። አንዳንዴ ባለው ህጋዊ ማዕቀፍ የሆነ አክሲዮን የሆነ ማህበር የሆነ የትብብር ስራ አስቡ ህግንና አሰራርን ተከትሎ ያለውን ገንዘብ አስተባብሮ ወደ አንድ ስራ ከመግባት ይልቅ አብዛኛው ሰው የሚመቸው ወደሚያውቀው ሰውና ወደሚያውቀው የዘመድ ገመድ ነው አይደለም የሚሄደው እንጂ ሲስተሙን አይደለም ስርዓቱን አይደለም የሚያምነው። በዚህ ዘመን በዚህ በካፒታሊዝም ስርዓት ውስጥ እንዲህ አይነት ነገሮች ዝምድናውና ትስስሩ ጥሩ ሆኖ ግን ለሚያዋጣውና የተሻለ አቅም ለሚፈጥረው ህግና ስርዓትን ማመንና ማክበር ወደዛ ኢኮኖሚያዊ አቅም የተጠናከረ ሁኔታ እንዲፈጠር ማድረግ ያስፈልጋል። ተጎድቶም ቢሆን ያው የሚያውቀውና ባለው የግል ትስስር ለዘመዱና ለእንትኑ ቢያደርገው ይሻለዋል። በማህበራዊ በቤተሰብ ደረጃም ቢሆን ብዙ መጠላለፎችም አሁን እየመጡ ያሉበት ሁኔታ አለ። ውጭ ያለ አገር ቤት ካለው ጋር አድርገው ልዩ ልዩ መስክ ዋናው ግን 90 ሚሊዮንና ከዛ በላይ ሆነን እያለ አስተባብረን ይታይ እንግዲህ የህዳሴ ግድቡን በምን አይነት ሁኔታ አቅማችንን እያሳረፍን እንዳለ እንዲህ አይነት አቅም ያለው ህዝብ ታዲያ ለምንድን ነው በሌሎቹ በየአካባቢው በልዩ ልዩ መልክ በኢኮኖሚ እየተባበረ የአካባቢውን ችግር የማይፈታው ብለን ስንወስድ እንዲህ አይነት አስተሳሰብ ብዙ አይደለም። በዝምድናና በማህበራዊ ትስስር ላይ ብቻ ያተኮረ ይሆናል። ሁለተኛ ምርትን በጥራት ማምረት። ያዳ አርሶ አደር ያዳ ነጭ ጤፍ ምን ያህል ብራንድና ትልቅ ክብር እንደሆነ ይታወቃል። የጎጃም ጤፍ በዛ ደረጃ ምን ያህል እንደሆነ ያርሲ ያለ አሁን ይህንን ምርት በጥራት አምርቶ ከዛሬ ነገን የተሻለ ለማድረግ በስሙ ብቻ ወንዝ የሚያሻግር ሀብት ሊያደርግ እየቻለ አንዳንድ ጊዜ ለጥራት ተገቢ ትኩረት ባለመስጠት ያ ጥራት ያለው ምርት በዛ ስም ደረጃ ሳይገኝ ይቀራል ማለት ነው። በዚህ መልክ ለጥራት ማለት ገጽታ ነው፣ ጥራት ማለት ክብር ነው፣ ጥራት ማለት የሀገር መገለጫ ነው የሚለውን አስተሳሰብ በተናጠል ከምንሰራት ዝርዝር ነገር እስከ ትልቁ ስራችን ድረስ ለጥራት ያለን ትኩረት የላላ ነው። ለዚህም ተገቢ ግምት መስጠት ያስፈልጋል። አሁን ያለነው በሽግግር ላይ ስለሆነ በመዋቅራዊ ሽግግር ላይ ስለሆነ እንዲህ አይነት አስተሳሰብ አብሮ ማደግ አለበት የሚለውን ነገር እንወስዳለን። እንዲህ አይነት ነገር ከመጣ ህዝቡ በኢኮኖሚያዊ ፍላጎቱ በፖለቲካዊ ፍላጎቱ ጥቅሙን ለማስከበር የመደራጀት የመጠየቅ ለመብቱ የመቆም ሌላውን የመጠየቅ አቅሙ ይጎለብታል ማለት ነው። ይህ አደረጃጀት ራሱ ገዢው ፓርቲ መንግስት
በትክክል ተልእኮውን ካልተወጣ ምን የማድረግ አቅም አለው? ተጽዕኖ የማሳረፍ አቅም አለው። እጅ መጠምዘዝ ኃይል ይኖረዋል ማለት ነው። የሚሆንና የማይሆነውን እየለየ በዛ ላይ ደግሞ የእሱን ሚና የመሙላት ድርሻ ይወጣል ማለት ነው። ያን የማያደርግም የመጠየቅ በምርጫ ሊሆን ይችላል፣ በተለያየ እንትን ሰላማዊ ዲሞክራሲያዊ በሆነ መልክ ተጽዕኖውን ያሳርፋል። እንዲህ አይነት ነገሮች መጎልበት አለባቸው። ሁለተኛው አሁንም ቢሆን በእኛ የአመራርና የአሰራር ስርዓት በሰፊው የህዝብ ማዕበልና ባህር ውስጥ ነው እንግዲህ ፖለቲከኛም የሚኖረው አይደለ? አመራሩ ሲወሰድ ኢህአዴግ ከትጥቅ ትግሉ ጀምሮ እየገነባ የመጣው ባህልና ጠንካራ እሴት አለው። አሁን ባለው መድረክ ላይ እነዛን እሴቶች የበለጠ ማጉላትና ለዚህ መድረክ አግባብ ባለው ሁኔታ የትግሉ መሳሪያ እንዲሆን ማድረግ ያስፈልጋል። ሙሉ በሙሉ እነዛ እንትን እያለዋል አንድ ነባር ታጋይ ያ ያለው ጽናትና ያለውን እንትን እና የሆነ አዲስ ያመጣሆን አመራር ሁለቱን ስታነጻጽር በየራሳቸው ባህሪ እነዛ ሴቶች እዛኛው ታጋይ ጋር የተላበሱት ያህል እዚህ ቦታ አሟልታ አታገኛቸው። ይሄ አባሉ እየሰፋ ሲሄድ አሁን 7 ሚሊዮንና ከዛ በላይ አባል እየሆነ በኢህአዴግ ብሔራዊ ድርጅቶች ውስጥ ያለውን ስታይ የአባላት እሴት ግንባታ የአመራር እሴት ግንባታ ነው። የሀገር ትልቅ ሀገር ነው። በሆነ ምርጫ በሆነ እንትን ላይ አንድ የኃላፊነት ቦታ አንድ ካድሬ አንድ አመራር ይይዛል። ያ ማለት ምንድን ነው? በወንበሩ በስተጀርባ ያለውን ኃላፊነት እያሰበ የሚደነግጥ መሆን አለበት። አንዱ ትልቁ ነገር እሱ ነው። እዛ ወንበር ላይ የትኛውም ሃይማኖት ይሁን የትኛውም ባህል ይሁን የትኛውም ቋንቋ ይሁን የትኛውም ብሔራዊ እንትን ያ ወንበር የዚችን ሀገር ይዞች ይህን ብዝሃነት የማስተናገድ ኃላፊነት ያለበት ወንበር ነው ማለት ነው። ለዚህ ራስን ማዘጋጀት፣ ለዚህ ያ ወንበር የሚጠይቀውን የማሟላ ስለመሆኑ እያንዳንዱ ሰው እንዲፈጥ እንዲሁ ዝም ብሎ እዛ ወንበር ላይ ተሳፍሮ ይመሻል ይነጋል የደረሰውን እየሰራ ላልተሰራው ምክንያት እየደረደረ የሚኖር መሆን የለበትም። ለዚህ ደግሞ ይሄ ድርጅት ከትጥቅ ትግሉ ጀምሮ በየደረጃው በታድሶ ጊዜ ራሱን ውስጡን በደንብ ፈትሾ የመጣበት ከዛ በኋላም በየመድረኩ ራሱን እየፈተሸ እየተጓዘበት ያለው መንገድ አለ። አሁንም ቢሆን ድርጅቱ በጠንካራ ቁመናና ወደፊት እየተራመደ የዚህ ለውጥ የመሪ ሆኖ እየቀጠለ ያለ ጠንካራ ድርጅት ነው። ግን ደግሞ የሚጎሉት አሉ ብለን ቆጥረን ያስቀመጥናቸዋሉ። እንዳመለጡ እድሎች ነው የምናያቸው ከጊዜ አኳያ። ለዚህ መቆርቆርና ለዚህ መነሸጥ የመጀመሪያው ይሆናል። ሁለተኛ እንዲሁ ከንፈር መምጠጥ ሳይሆን ይሄ ጉዳይ ከራስ ጋር ማጣበቅ ያስፈልጋል። ሶስተኛ ከአንተ ጋር ማጣበቅ በቂ አይደለም። አብሮህ የሚሰራውን አብሮህ ካልተራመደ ውድቀቱ ለእኔ የሚተርፋል ብሎ የሚታገል ቁመናና አስተሳሰብ ማምጣት ይጠይቃል። በዚህ ሁኔታ አሁንም በተደረሰበትና ባለው ልክ እንግዲህ ኢህአዴግ እንደ መርህ መዋቅሩን አባሎ ሲያንቀሳቀስ የመጀመሪያው ማስተማር ነው፣ ግንባታ ነው። በግንባታ ውስጥ ሆኖ ደግሞ ለመድረኩ ለዛ የሚመጥን ስምሪት አለ። ግንባታው አብሮ ስምሪቱ ጋር ይሄዳል። በዚህ ደረጃ ላይ ለዛ የማይመጥኑ በህብረተሰቡ ተቀባይነት የሌላቸውን የማስተካከል የማረም ጉዳይ በኢህአዴግ ውስጥ አንዱ መገለጫ ነው። ይሄ አንዳንዴ እንደውም ድሮም ይችላል የዛፍ ላይ እንቅልፍ ነው ተብሎ እስከሚተረት ድረስ አለ ማለት ነው። ዋናው ማስተማርና ግንባታ ሆኖ ለዛ የማይመጥነውን ማረም፣ ማስተካከል፣ መጠየቅ ይገባል። በዚህ ጉዳይ በየደረጃው እዛም እዚህም የሚወሰዱ ለማስተማር ለማረም ዋናው መንገድ ሆኖ እየተሰራ የሚወሰዱ እርምጃዎች አሉ። ነገር ግን አሁንም ቢሆን ቆም ብለን ስናየው ቅድም እንዳልነው ነው፣ በሆነ ጉዳይ ላይ እየተሳተፈ አመራር እየሰጠ እየወሰነ በዛ ሂደት ውስጥ ባሉ አውንታዊና አሉታዊ ሁኔታዎች ጋር አመራሩን በቅርብ የምታገኝበት የሚያስጠይቀው ካለ የሚጠየቅበት፣ በአውንታዊ ድርጅቱ ደግሞ አፈጻጸሙ በአውንታ ደረጃ ምላሽ የሚያገኝበት ሁኔታ አለ። ግን ደግሞ በጅምላው ያካሄድ በመድረክ ላይ ጥሩ ግምገማ፣ ጥሩ ተሳትፎ የሚያደርግ በተሰማራበት መስክ ደግሞ ውሳኔዎቹን እየወሰነ ለኃላፊነት ለውሳኔ ጽጭነት ዝግጁ ያልሆነ በትንሽ ስራዎችም እየረካ ለሌሎቹ ብዙ ምክንያቶቹን እየደረደረ ጊዜ የሚገዛ አመራርም አለ። እዚህ ላይ አሁን ጠበቅ ያለ ንቅናቄና ጠበቅ ያለ ተጠያቂነትን የሚያረጋግጥ ከጅምላዊ
አካሄድ የሚለይ እያንዳንዱ ሰው ጋር የተቀራረበ የተጠጋ እይታ እንዲኖር ማድረግ አለብን የሚለው ነው። ምንም ይሁን ምን፣ ለምሳሌ ብዙ ጊዜ የመልካም አስተዳደር ችግር ሰፋ ብሎ የሚታየው በትልልቅ ከተማ ነው፣ በፌዴራል ተቋማት ነው ከተባለ ፌዴራል ተቋማትን የሚመራው ማን ነው? ከፍተኛ አመራሩ እኛ ነን አይደል? ስለዚህ እኛ የምንመራውን ተቋም የህዝብ ሮሮ የሚሰማበት ከሆነ ላይ ያለው አመራር እስከ ታች እስከ አርሶ አደሩ ድረስ በሚኖረው ፍሰት ላይ የተወሰነ ድጋፍና አመራር እያረጋገጠ ቢሆንም እሱ በቅርብ የሚውሉበትን ቢሮና ተቋም ነጻ አላወጣም ማለት ነው። ራሱ የስነ ምግባር ጉድለት ራሱ ብልሹ አሰራር ውስጥ ይገባል ላልሆን ይችላል። ያ ቤት በዛ ደረጃ የሚጮህበት ከሆነ እሱም እንዲጠየቅ መደረግ አለበት ማለት ነው። ለምን ያን ቤት ያን መስሪያ ቤት የሚወክለው ያ መሪ ነው። የእኔ ቤት ምንድን ነው የሚለውን ማየት ነው። በዚህ ደረጃ የአመራሩ ተጠያቂነት መጀመሪያ አመራሩ ራሱ በስራዎቹ ልክ የሚገመገምበት የውጤት ተኮር ስርዓትን በደንብ አጥንቶ ተግባራዊ ማድረግ ያስፈልጋል። ለሲቪል ሰርቪስ ብቻ አይደለም፣ ለአመራሩ ለራሱ ፖለቲካዊ አመራሩ ምን ያህል አቅዶ ምን ያህል ድጋፍ አድርጎ ምን ያህል ውሳኔ እየሰጠ በውጤታማነት ያንቀሳቅሳል። የተቀመጡ እቅዶች ምን ያህል ናቸው? የተሳካው ምን ያህል ነው? ላልተሳካው ተጠያቂው ማን የሚለውን የሚመልስ ነገር ይኖራል። ሌላ እድገት፣ ሌላ ሹመት፣ ሌላ ስምሪት የሚሰጥም ከሆነ ከምን ጋር መያያዝ አለበት? ከአጠቃላይ ግምገማ ሳይሆን በእነዚህ ተጨባጭ ስራዎች ይሆናል ማለት ነው። እንዲህ አይነት አሰራርን ማጥበቅ ያስፈልገናል። ለዚህ ደግሞ እስካሁን በስኬት የመጣንባቸውን የግምገማና የአሰራር ባህሎች የበለጠ አሁን መድረኩ ከሚጠይቀውና ባላሳካነው መስክ ከሚጎለው ባህሪ ጋር የሚያያዝ የተጠያቂነት አሰራር ተግባራዊ እናድርግ። ይሄ ከአጠቃላይ አነጋገር፣ ከአጠቃላይ ቃል መግባት እና ከተለያዩ ለችግሮች ምክንያት ከመደርደር ወደ ተጠያቂነት፣ ጥሩ የሚሰራውን ደግሞ የተሻለ ታሳድገዋለህ፣ ህብረተሰቡ እና ፓርቲው እውቅና እንዲሰጠው ታደርጋለህ፣ የበለጠ ያን ያካሄደ ማለት ነው። ያ ከተለየ ሁሉም ሰው እየተጋለጠ ይሄዳል። ይጋለጥ ሁሉም ነው። በየስምሪቱ የግል ስራው አለ፣ የጋራ አሰራር አለ። በግል ስራው መስሪያ ቤቱን ይመራል፣ የሆነ ስራ ቦታ ላይ አለ። በጋራ ደግሞ በጋራ የሚሰራው አለ። የሁለቱን ጥምረት አመራሩ የሚታይበት የሚነበብ ይሆናል። አደመቀ በዚህ በዚህ እንዲህ ነው ተብሎ ይቀመጣል ማለት። ወደ እነዚህ ወደ ግለሰቡ የተጠጋን እንትን እናጥብቅ። ከአጠቃላይ የድርጅት ግምገማ፣ ከአጠቃላይ የአካል ግምገማ፣ ከፍተኛ አመራር ከምትለው ወደ ማን ይሁድ ማለት ነው? ወደ እከሌ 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 ወደሚል የሚጠጋ አሰራር ላይ በሚፈለገው ደረጃ እዛ ጋ ስላልሆነ ማጥበቅ አለብን። ይህንን ከያዝ ንቅናቄውን ማቀጣጠል ይችላል። ለሁሉም ደግሞ የፈለገ ግምገማና የፈለገ ነገር ይመጣ፣ ዋናው ሰው በዚህ ጉዳይ ላይ ለመስራት ዝግጁ ሆኖ ቁጭት የተላበሰ የእርካታ ምንጩ ያደረገ እዛ ላይ በመስራት በመወሰን ለውጥ በማምጣት የሚረካ አመራር መሆኑንም ማረጋገጥ ያስፈልጋል። ለዚህ የተዘጋጀ ካልሆነ አመራር መሆኑ አያስፈልግም። ለሌላ ለተለየ እንትን አይደለም አመራር የሚኮነው እነዚህን ጉዳዮች ለማሳካት። በዚህ ደረጃ ነው እንግዲህ አሁን ንቅናቄውን የበለጠ አጠናክረን እንቀጥል የምንለው። በቀጣይ በሂደት ደግሞ በተግባር እየታየ የሚጎለው እየተሞላ ይሄዳል። ድርጅቱ በጉባኤ ደረጃ ግን እነዚህ ነገሮች አጥብቆ አስቀምጧቸዋል ማለት ነው። አሁን በአጠቃላይ በዚህ ማዕቀፍ ውስጥ ይመለሳል። ትክክል ነው። ግን ስፔሲፊካሊ ቀደም ሲል ከነሳሁት ጋራ ህብረተሰቡም ጋር ይሄ በአቋራጭ መክበር ኢህአዴግ ደጋግሞ ክራይ ሰብሳቢነት የሚለው ፕሮሰስ የጠላ ፕሮሰስ የሌለው በአንድ ቦታ ላይ በዚህ በዚህ አጭበርብሮ የሚሄድ ነገር ያው ወደ ፓርቲውም ይጋባና በተለይ በአደረባይነት የሚገለጽ በግንኙነት የማመን በትግል ከማመን ይልቅ ቡድን ፈጥሮ በመሄድ ለበጎ ዓላማ ሳይሆን ለክፉ ዓላማ የሚውል እነኝን አትኩሮ መታገል አለበት ኢህአዴግ የሚል ሰፊ ኮሜንት አለ ከውጭ። በተለይ አደርባይነት ላይ እርምጃ መውሰድ አለበት፣ ይሄ ውስጥ ያለውን በዚህ ከተመታ ደጅ ያለው መምታት ያቅተው ኢህአዴግ የሚል ነገር አለና ስፔሲፊክ እሷን ቃል ማልጠቅ ያሰራት ምና ነው ሰዋት መጀመሪያው እንትን ላይ ይሄኛውን በደንብ የዳሰስኩት ይመስለኛል። ህዝቡ ራሱ እንዴት በእያንዳንዱ አደረጃጀት ህዝቡ ድርጅቱ የሁለቱ መስተጋብር ያን መንገድ እንዴት እንደሚጠብቀው ትክክለኛው የልማት መንገድ ይሄ ነው፣ ከዚህ ወጥቶ አቋራጭ መንገድ የሚከብር ከድርጅቱ ውስጥ አመራሩ ከዛ ጋር በተለያየ መልክ ግንኙነት ፈጥሮ
መረጃ መስጠት የሚሆን በልዩ ልዩ መልክ የሚተባበርን ሊነጥል የሚችል አየር በአየር በአጭር ጊዜ ለመክበር የሚሄዱትን ሊያጋልጥ የሚችለው ድርጅቱ ብቻ ሳይሆን ራሱ በዛ መስክና በዛ ዙሪያ ያለው ህብረተሰቡ የሁለቱ ውህድ እንቅስቃሴ ያን እየነጠለ ማውጣት ይቻላል። ድርጅት ደግሞ ዋናው አሁንም እንዳልነው የጸረ ዴሞክራሲ ያለማዳመጥ ጉዳይን ከራስ ኃላፊነት ጋር መዝኖ ለመፍትሄ ዝግጁ ካለመሆን ይሄ ጉዳይ ጎሏል፣ ሊስተካከል ይገባል ብሎ የሚንቀሳቀስን አመራር የሚያፍንና ጫና የሚያደርግ የተለያየ እንቅስቃሴዎች አሉ። ይህን ጸረ ዲሞክራሲ የሚፈታ አድርባይነት፣ አድርባይነት ማለት ከሌላ ጋር ላለመጨቃጨቅ ውሎ መግባት፣ በሰላም መኖር፣ ደሞዝ አለ፣ ደሞዙ ያን ያህል እንትን ባይሆንም የተለያዩ ሁኔታዎች አሉ። እነዚህ እስካሉ ድረስ እኔ ምን አጨቃጨቀ ልጆችን ላሳድግ ብሎ የሚያስብ ይኖራል አይደል? ከዚህ ነው የሚጀምረው። ይሄ ይጀምራል። ይህን በረካ ስልጣኔ ይነካል ብሎ የሚሰጋ ይኖራል። በራሱ አይተማመንም ማለት ነው። አልሰራም ሲባል በጸረ ዲሞክራሲ ባለው ወንበር ክንዱን ያስረዝማል። እነዚህ ነገሮች መስተጋበር እየተመጋገቡ ትግሉን ያደለድመዋል። ይህንን የሚበትንና ወደዚህ ትግል የሚመጡትን የሚያበረታታ እንቅስቃሴ ውስጥ እንግባ። እኛ ይህን ካልመነጠር ለህዝቡ ንቅናቄ ምቹ ሁኔታ አይፈጠርም። እዚህ ከተጀመረ ደግሞ ህዝቡ መረጃ በመስጠት በመደገፍ የቤት ስራውን ይሰራል። የቤት ስራውን ይሰራ ህዝቡ እዚህ ጋር ያለን ባለስልጣን ብቻ ሳይሆን በልዩ ልዩ መልክ ከዛ ከህዝቡ ውስጥ ሆነው ለዚህ መሳሪያ የሚሆኑ እና ለዚህ ተጠቃሚ የሚሆኑትንም ጭምር አብሮ እየታገላቸው እንዲሄድ ያስፈልጋል። ይሄ ቅብብሎሽ ትግሉ እዚህ ይጫራል፣ ይሟሟቃል፣ ወደ ህዝቡ ይዘልቃል። ህዝቡ እንደገና ያን እየናጠ ወደ ድርጅቱ ይመጣል። ሁሉም መደበቂያ ያጣል። ስለዚህ ለዚህ የቆረጡ መሪዎችና ፈጻሚዎች እየተሰለፉ ይሄዳሉ። በስራቸው ልክ እየተመሰገኑ እየተበረታቱ ይሄዳሉ። በጅምላ ውስጥ ያሉት ደግሞ እየተለዩ ይሄዳሉ። አሁን ይሄንን የጸረ ክራይ ሰብሳቢነት ትግሉ በዋነኛነት በዚህ መስተጋብር ውስጥ የሚፈጸም ነው የሚሆነው። ዝም ብለህ የሆነን ግለሰብ አጥንተ የሆነ ቦታ ላይ አድርገህ በምታደርገው እርምጃ እናንተን አይደለም። ይሄ ንቅናቄ ካለ ምሽጉ ይጠፋል፣ ዋሻው ይናዳል፣ ዘላቂ ይሆናል ማለት ነው። ከዛ እየሄደ ምን ይሆናል ማለት ልማታዊነት ባህል ይሆናል። ልማታዊነት ሰው የእርካታ ምንጩ ነው። ራሱን ሲያዘጋጅ ሀብታም ለመሆን ሲፈልግ የመክበሪያ መንገዱ ይሄ ነው። ከዚህ ውጭ ያለው በሰው በሚያምንበት እምነት ይሄ ኃጢአት ነው፣ ይሄ ያስጠይቃል፣ ይሄ እንዲህ ይሆናል ብሎ እንደሚያስበው ሁሉ በዚህም የመንገዱን አስከፊነት ከራሱ ጋር እየተጣላ ትክክለኛው መንገድ እንዲያስብ እግረ መንገዱ ከእምነቱም ጋር የሚግባባ ስራን በየዕለቱ እየሰራ እንዲሄድ ያደርጋል ማለት ነው። ይሄ ባህል ነው። የህብረተሰቡ የተስማማበት ገዢው አስተሳሰብ ይሆናል ማለት ነው። ፈጠን ብሎ የሚከብርን የሚያመሰግንና እሷ ከሌ አራዳ ነው ከሌ እንዲህ ነው ብሎ የሚያሞካሽ ህብረተሰብ ጥዩፍ እያደረገ እየተጠየፈ ሄደ። መጠየፍን የመሰለ ነገር ለእኛ ባህል እኮ ትልቅ እንትን የለም። መጠየፍ ነው። በዛ መልክ የመጣን ገንዘብ እንደ እሾህ እንደ ሳማ አድርጎ የሚያስብ አስተሳሰብ ያስፈልጋል ማለት ነው። ለዚህ የመጀመሪያው ድርጅት አመራር ሲኮን፣ ኃላፊነት ሲኮን፣ ለዚህ አርአያ ለመሆን መንቀሳቀስ ነው። አርአያ መሆን ማለት በጣም ትልቅ ነው። ራስን መግዛት፣ ለዛ ሆኖ መገኘት፣ ያለፈውን ነገር ማስተካከል፣ ለማስተካከል አድርባይነትን ከራስ ጋር መታገል። የራሴን የቤት ስራ ብቻ መስራት አይደለም። እኔ ንጹህ ነኝ፣ ቁጥብ ነኝ፣ እኔ በቂ አይደለም። በዙሪያ ያለውንም በዚህ ደረጃ የተሳፈረና የሚጓዝ መሆን ማረጋገጥ ያስፈልጋል። እነዚህ ነገሮች ናቸው ልማታዊነትን እየገነቡ የሚሄዱትና የህብረተሰብ ባህል እየሆነ የሚመጣው። ይሄ ረዘም ያለ ትግል ቢጠይቅም ዛሬ በደንብ መሰራት ያለበት መሰረቱ መጣል ያለበት ጉዳይ ነው። በዚህ ደረጃ ነው አንተ የምትለው እየታገሉ መሄድ የሚቻለው። ይህን ጥያቄዎችን ማቀርቡ እንግዲህ እንደ ኢህአዴግ ምክትል ሊቀመንበር እና እንደ ኢህአዴግ ምክር ቤት ጽህፈት ቤት ኃላፊነትም ነው። ፓርቲው ላይ ብዙ ያተኮርኩት ኢህአዴግ እቺን ሀገር በፈጣን የልማት ሽርክሪት ውስጥ እንዳስገባት በጣም ብዙ ወገኖች ይስማማሉ። ይሄ ጥርጥር የሌለው ጉዳይ ነው። ይህንንም እየዘወረ ያለ ፓርቲ ነው። በጣም ፈጣን ለውጥና ፈጣን እድገት ላይ ያለች እቺን ሀገር እየመራ እንዳለ ፓርቲ ድርብ ኃላፊነቶች አሉበት። ከዛ የዛሬውን ማኔጅ ከማድረግ ባሻገር ቀጣዩን በዚሁ በሚያስቀጥል ትውልድ ማፍራት ላይም ትልቅ ኃላፊነት ያለበት ፓርቲ ነው እና ይሄ አዲሱ ትውልድ ፍትሃዊ፣ ምክንያታዊ፣
በልዩነት የሚያምን ሀገሩን እና ስራን የሚወድ ትውልድ እንዲሆን ከማድረግ አኳያ ፓርቲው ምን እየሰራ ነው? ምን ያህል ትኩረት ሰጥቶት እየተንቀሳቀሰ ነው? ይሄ በጣም መሰረታዊ ጥያቄ ነው። እንደተባለው ኢህአዴግ የልማታዊ ዲሞክራሲያዊ ስርዓት ለመገንባት ምናልባት በአፍሪካ ደረጃ በታዳጊ አገር ደረጃ የማይደፈር የሚመስሉ ጉዳዮችን እየደፈረ ኢትዮጵያን በጠንካራ የእድገት መዋር ውስጥ እያስገባ ያለ ድርጅት ነው፣ ህዝቡ ነው። ለዚህ ሚስጥሩ ምንድን ነው? ኢህአዴግ እንደ ድርጅትም ስንወስደው በጣም ጠንካራ የሆኑ እሴቶች በራሱ በትጥቅ ትግሉ ጀምሮ የመጣባቸውን ሰብሰብ አድርጎ የሚያስተምርባቸው እሴቶች አሉት ኢህአዴግ። በዛ ደረጃ እስካሁን የመጣበት ስኬታማ ጉዞ አለ። ግን ደግሞ መድረኩ ከዚህ በላይ ብዙ ጥረት ይጠይቃል። ለዚህ ደግሞ ዋናው የእድገቱ ተረካቢ የሆነ ዋናው መሰረተ ልማት የትውልድ ግንባታው ነው። የትውልድ ግንባታው እነዚህን በጎ እሴቶች ተላብሶ ዛሬን ማነው ነገን ከዛሬ የተሻለ ለማድረግ የቤት ስራውን የሚሰራ ትውልድ ነው። እያንዳንዱ ትውልድ የየራሱን የቤት ስራ ይሰራል አይደለም? የፊውዳሉን ስርዓት እንትን ለማለት የተደረጉ ትግሎች እናንትኖች አሉ። የሀገራችን ነጻነት ለማስከበር የተከፈለ መስዋዕትነት እናንትን አለ። ያ ትውልድ ትልቅ የራሱን የቤት ስራ አሁን ቀና ብለን ብዙ ቦታ ላይ እንትን እንድንል የሚያደርገን ድህነታችን በዚህ ውስጥ ወደ ታች በጥልቅ ጉድጓድ ውስጥ እየቀበረን፣ ግን ደግሞ ያ የነጻነት እንትናችን ሁልጊዜ ኢትዮጵያን እንትን አድርጎ እንድትኖር የሚያደርግ ሁሉም ሲመጋገቡ ደግሞ ምን ያህል ጠንካራ ሀገር መሆን እንደምንችል የሚያሳይ ነው። የስልሳዎቹ ትውልድ የተማሪዎች ንቅናቄ ያን የነበረው አሁን ወደ ኋላ መለስ ብለን ስናነብና ስል ምን አይነት ያ ትውልድ የሰራው አትል ያ ስርዓት እንዲለወጥ ለማድረግ ያደረገው ትግል የተከፈለ መስዋዕትነት አለ። ከዛ በኋላ ደግሞ በዛ ንቅናቄ ውስጥ ትክክለኛ መንገድ በመቀየስ እጅግ ሊታመን የማይችል ፈታኝ ትግል በጥቂቶች ተጠንስሶ አሁን ለደረሰበት መድረክ ደግሞ ያንን የትውልድ ኃላፊነታቸውን የተወጡ ዜጎች አሉ። በተለያየ መልክ አሁን እነሱን የምናስባቸው የዛ ትሩፍታ የዛ እንትን ነው። አሁን ኢትዮጵያ የተቆናጠጠችው የእድገት መሀል በዚህ ወቅትም የህዳሴ ጉዞ የራሱ የሆነ መስዋዕትነት የራሱ የሆነ ትግል ይፈልጋል። አዲሱ ትውልድ ይሄን ለመረከብ ትውልድ ሲገነባ መሰረተ ልማት ማለት ነው። በዛ ደረጃ ያለ መስራት ኢህአዴግ አንደኛ እንደ መንግስት እየመራ የትምህርትና ስልጠና ፖሊሲውና ስርዓቱ ከዚህ አኳያ ምን መሆን እንዳለበት ወደ ትምህርትና ስርዓቱ መለስ ብለን ስናየው ዜጎች ምን እሴት ይገንቡ የሚሉትን 11 ጭብጦች ከዘረዘርናቸው እጅግ በጣም ጥልቅ የሆኑ ሀሳቦች ያሉበት የእሴት ግንባታ ይዘት ያለው ነው። ሁለተኛ ይሄ የሰው ሀብት ልማት የወጣቱ ልማት ደግሞ የሁሉም ሀብትና የብዝሃነቱ ሁሉም የሚጋራው እንዲሆን ለማድረግ የተሄደበትም ርቀት በጣም ትልቅ ነው። በእነዚህ ዜጎች ምን እሴት ገንቡ በሚለው አዲሱ ትውልድ የሀገር የተማሪ ሀገር ነው አይደለም? ወደ 20 ምናምን ሚሊዮን የሚሆነው ወጣት ትምህርት ገበታ ላይ ያለው ከዛ በታች ያለው ደግሞ አዳዲስ እንትን የሚለውን ስንወስድ ይሄ ትምህርት ገበታ ላይ ያለው በአብዛኛው በዩኒቨርሲቲ እድሜ ብንወስደው 22 21 22 እድሜ ድረስ ያለው ነው ማለት ነው። አብዛኛው ገና ከ15 ዓመት በታች ያለው ወጣት በሚለው እንትን ደግሞ እስከ 30 ዓመት ከወሰድክ ደግሞ የሀገር ምን አይነት ዲሞግራፊ እንዳለው በትክክል ታያለ። ይሄ የነገ ሰው እሴቶቹ የተቀመጡ ማህበራዊ መስተጋብራችን ለዛ ምቹ የሆነ ሊገነባበት የሚችል ነው። ጥሩ ነው። ነገር ግን አሁን በተግባር ስናየው ትንሽ ቆም ብሎ ማየትና ያንን የተሟላ እሴት ተላብሶ ትውልዱ የሚጠበቅበትን በላቀ ደረጃ እንዲሰራ የበለጠ ስራ አይጠይቅም ወይ ብሎ ሲወሰድ የበለጠ ትኩረት የሚጠይቅና ስራ የሚጠይቅ ነው። እጅግ በጣም የላቀ አስተሳሰብና የላቀ እንትን ያላቸው ወጣቶች በዩኒቨርሲቲ ከአንደኛ ደረጃ ጀምሮ በፈጠራና በልዩ ልዩ መልክ ለኢትዮጵያ ሁነኛ እንትን ለመሆን የሚያደርጉ ህጻናትና ወጣቶች እጅግ ይገርማል። እጅግ በጣም የአሁኑ ወጣት በጣም ደፋር፣ በራሱ የሚተማመን
ለመብቱም ጠንካራ እንደሆነ የቆመ ወጣት ነው። በአብዛኛው በደረጃ ይመጣሉ፣ ግን ስለ 23 24 ሚሊዮን ወጣት በትምህርት ገበታ ላይ ያለው ስንወስድ፣ አገሪቱ የወጣት ሀገር ናት ብለን ስንወስድ፣ አንደኛ ያለፈውን ታሪክ በተሟላ ሁኔታ አውቆ በነድሜ የያኔዎቹ ምን ይሆኑ ነበረ፣ አሁንስ ያለው እድልና ከኔ የሚጠበቀው ምንድን ነው የሚለውን ቁም እያለ እያየ የበለጠ ምክንያታዊ የሆነ ይህን አመኩናዊ አስተሳሰብና ምክንያታዊነት እያጎለበተ የበኩሉን ድርሻ እንዲወጣ ለማድረግ በደንብ መጥበቅና መጠናከር ያለበት የእሴት ግንባታ ጉዳይ ትኩረት የሚጠይቅ ነው። በተለያየ መልክ ለተለያዩ እንትኖች ሰለባ የሚሆነው ወጣት ከዚህ አኳያ ቀላል አይደለም። በዛ ደረጃ ኢህአዴግ እዚህ ሀገር በሚሊዮን የሚቆጠር የአርሶ አደር ልጅ በዩኒቨርሲቲ ታድሞ ሲታይ ከዳር እስከ ዳር የትምህርት ስርዓቱ ኢትዮጵያ ውስጥ እንደ መድኃኒት ጠብታ የጥቂቶች እድል ሆኖ ይሰፈር በነበረበት ሀገር ውስጥ አሁን ዜጎች ከዳር እስከ ዳር ለዚህ ማድ ተካፋይ ሲሆኑና ሰውን የማልማት እንቅስቃሴው እጅግ በጣም የሚያኮራና ታሪካዊ ትልቅ ቦታ የሚሰጠው ኢህአዴግና ህዝቡ፣ መንግስት የሰሩት ስራ እጅግ በጣም አመርቂ ነው። ግን ደግሞ በዚህ ሂደት ውስጥ የአርሶ አደሩ ልጅ በትምህርት ስርዓት ውስጥ እየገባ ሲሄድ ካደገበት ሰፈርና ከቤተሰቦቹ የሚወስደውን አስተሳሰብ ያንን በጎ እሴት ይዞ አካባቢውን መለስ ብሎ ለመለወጥ ያለውን ዝግጅት በህብረተሰቡ ውስጥ ለህዝብ አገልጋይነትና ባሪያነት ለመታየት ያለውን ጥረት እና የተለያዩ ስሜት ቀስቃሽ አጀንዳዎች እዛና እዚህ እንዳያላጉት ቆም ብሎ እያሰበ ለመራመድ ባለው ያስተውሎት ሚዛን ብዙ ስራ መሰራት ይኖርባቸዋል። ለዚህ በጣም ጥሩ ጥሩ ባሪያነት የሚታዩ ያሉትን ያህል ወደ ስህተት መንገድ መግባት በቀላሉ የሚጋለጡ በእድሜ በተሞክሮ እጥረት በብዙ ነገር ይጠይቃል እና ይህ አካባቢ በጎ እሴቶቹን የመገንባት እና ወደ ብልጽግናው ጎራ ለመውጣት ለዛ መሰረት የሚሆነውን ሚዛናዊነት የአስተሳሰብ ይዘትና እሴቶቹን መገንባቱ አሁንም ቢሆን ብዙ መስራት አለብኝ ብሎ ነው ኢህአዴግ እየገመገመ ያለ። ይህም በልዩ ልዩ መልክ ለይቶ ለማስቀመጥ ሞክሯል። ቀጣዩ እዚያ አካባቢ ሰፊ ስራ ይጠይቃል። በዛ ደረጃ አሰራሩ አንደኛ ኢህአዴግ ራሱ የመጀመሪያውን ተጠያቂነት ራሱ ኢህአዴግ ራሱ መሪው ድርጅት መንግስት እንደሆነ ይወስዳል። በአግባቡ ይህንን የአስተምህሮ እንዲደርስ ቢደረግ በአግባቡ የትምህርት ተቋማት የምርምር፣ የክርክር፣ የለውጥ ህብረተሰብን የሚመራው የህብረተሰብ ንቅናቄን የሚመራው የትምህርት ስርዓቱ ነው። በአካባቢ ውስጥ ትምህርት ቤቶች የዛ ንቅናቄ መሪዎች ናቸው። ያንን ተልእኮ እንዲወጡ በማድረግ በኩል ምናልባት የተዘጋጀ ስርዓተ ትምህርት ይኖራል። እነዛ 11 ሴቶች ተጽፈው እንዲተላለፉ ተደርጎ ይሆናል። የስነ ዜጋና ስነ ምግባር ትምህርት በዛ ደረጃ ተዘርግቶ ሊሆን ይችላል። ሌሎች እንቅስቃሴዎችም ተደርገው ሊሆን ይችላል። በዛ መንገድ የተገኘ ውጤት አለ። ነገር ግን ከዳር እስከ ዳር ገዢው አስተሳሰብ ይሄ እንዲሆን የብሔራዊ መግባባቱ አንዱ መገለጫና አንዱ ማዕከል እንዲሆን በማድረግ በኩል የተሟላ ስራ አልሰራሁም። ወጣቱን አሟልቼ በእነዚህ አቅጣጫዎች እንዲመራ በማድረግ በኩል ተጽዕኖ ደካማ ነው። ያ ማለት የድርጅት አባል ሆኑ ማለት አይደለም፣ የኢህአዴግ አባል ሆኑ ማለት አይደለም። ፍላጎት ያለው የኢህአዴግ አባል ሊሆን ይችላል፣ ሌላም ያስተሳሰብ ድጋፍ ሊሆን ይችላል። ዋናው ግን በሀገር ግንባታ ሊከተለው የሚገባ የህይወት ጥበብ እነዚህን እሴቶች መላበስ ምን ያህል ትልቁም ነገር እንደሆነ የበፊቶቹ ያወረሱን ታላላቅ የምንላቸው እንትኖች ከእነሱ የምንማረው ትምህርት እንደሆነ አሁን በትጥቅ ትግሉ 7፣ 10፣ 30 እየሆኑ ለዚህ ሀገር ያደረሱትን ምንድን ነው ከእነሱ የምንማረው የሚለውን ክብር መስጠት ያስፈልጋል።
لملس لنا يوتات كمنم بلاي يمياستمرو يتلانت ينين توتاتوش هونيتا من نبربا من علفو سنتوشو ين الدلاتو اهو لتفتر مدرك مسات او كبرنا value من يهل انيس من تتر لجمر بتولون ياس مدرك اسفلك يسرات الناس شجر الله يتلاعب شكروش الله النزي مفتت بيتنا من جدول ያንዳይ ሞላ ያረገው ያፈጻጠም ጉድለት አለ አብሮ ለማስተካከል ዝግጁ የሆነ መንግስትና ስርዓት አለ ስለዚህ መፍቻ መንገዱ ስልጡን የሆነ በሐሳብ ትግል በክርክርና በዲቤት ነው የሚሆነው እና የትላንቱን ከወላጆቹ በደንብ የሚማር ከታላቆቹ በደንብ የሚያዳምጥ ወደ ኋላ ተመልሶ የሚያነብ በጎን ታሪክ የሚገበይ መጥፎን ታሪክ እንዳይደግም የሚታገል ትውልድ ለማድረግ አሁንም ቢሆን ብዙ ስራ ይጠይቃል ለዚህ ተገቢ ትኩረትና ጠንካራ ስራ የሚሰራበት መስክ ነው ለማለት ነው። እንግዲህ ያው በዘንድሮ ምርጫ ፓርቲዎት 100% መቀመጫዎችን አሸንፏል። ይሄ በአንድ በኩል የፓርቲውን ተቀባይነትና ህዝቡ ጋር ያለውን እምነት ይገልጻል። በሌላ በኩል ደግሞ አሳታፊነቱ ላይ የራሱ ተጽዕኖ ሊያሳድር ይችላል የሚሉ አስተያየቶች አሉና ተቃዋሚ ፓርቲዎችን በማሳተፍ አብሮ መስራት ረገድ ምን ያህል ዝግጅት አለው? በምን መልኩ ለመስራት አስቧል ያድርግ? ከተቃዋሚ ፓርቲዎች ጋር አብሮ የመስራት ጉዳይ በመሰረቱ አዲስ ነገር አይደለም። በ2002 ያኔ በተካሄደው አራተኛ ምርጫ በዛ ማግስት የቀድሞ ጠቅላይ ሚኒስትር ታላቁ ማሪያችን ለህዝብ ይፋ ንግግር ያኔ ሲያደርጉ በትልቅ አክብሮትና ምስጋና የመረጣችሁንም ያልመረጣችሁንም ለማገልገል የመረጣንም ያልመረጣንም ህዝብ ለማገልገል ያለው ዝግጁነት እጅግ በጣም ታሪክ ተሻጋሪ የሆነ ንግግር ያን ያደርጋል። ያኔ በነበረው ንግግር ብቻ ሳይሆን እንደ ፓርቲ አቋም የዲሞክራሲ ስርዓት ግንባታውን ለማጠናከር ህዝብ ውስጥ የተለያየ አስተሳሰብ በሰላማዊ መንገድ እየተሸራሸረ ይሆነኛል የሚለውን እየመረጠ እንዲሄድ የማድረግ ጉዳይ በመድበለ ፓርቲ ስርዓት ውስጥ የማይታለፍ ጉዳይ ነው። ይህም ተሰምሮበት ያለ አደረ ነው። ያኔ የምርጫ ውጤት ሲመጣ በዛ መሪ ቃል ቀጣዩን አካሄዳችን ምን ይሆን የሚለውን ያኔ አንደኛ ፍላጎት ያላቸው በሰላማዊ መልክ ለመታገል ዝግጁ የሆኑ ፓርቲዎች የራሳችን መተዳደሪያ ስርዓት መንግስት ያወጣው የመተዳደሪያ አሰራር ስርዓት ወጥቶለት በምርጫ ቦርድ የተደገፈና ያውቅና ያለው የጋራ ምክር ቤት ኖሮ የዲሞክራሲያዊ ስርዓቱን እዛ ላይ ያቆለበት ነው እንዴ የሚል ያመንከት ያን ተዘርግቷል። ባለፉት አመታት በዛ መልኩም ሁላችንም እንደምናውቀው የራሱ እጥረቶች እንዳሉበት ሆኖ እንደ አንድ የዲሞክራሲ ስርዓት መንገድ ተግባራዊ የሆነ የመጣ ነው። በሁለተኛ ደረጃ ፓርቲዎች ባንዳድ አገራዊ ጉዳይ ላይ ተቃዋሚ ፓርቲዎች የሚሳተፉበት እንትናቸውን የማረጋገጥ ለምሳሌ የህዳሴ ምክር ቤት ህዝባዊ ምክር ቤቱ ትልቅ ምክር ቤት ነው። በዚሁ የተቃዋሚ ፓርቲዎች እንዲሳተፉ ለማድረግ እዛ ውስጥ እንትን የተባለው በህዝብ ለህዝብ ግንኙነቶች እንቅስቃሴ በተለያየ መልክ እንዲህ ሀገራዊ ጉዳይ ላይ እንዲሳተፉ የማድረጉ ነገርም ተግባራዊ የሆነ የመጣ ነው። ነገር ግን ያኔ ባቀር ነው ልክ የተሟላ የተሳትፎ ስራዎች ሰርተናል ማለት ግን አይደለም። ከዛ በላይ ሊሰሩ የሚገባቸው ጉዳዮች ነበሩ። ይሄ በዛ አሁን በዚህኛው ምርጫ ውጤት ላይም ተመስርቶ ተገምግሟል። በቀጣይም በመድበለ ፓርቲ ፍርሃት ግንባታ ውስጥ በሰላማዊ መንገድ በመከናያታዊነት ከጽንፈኝነትና ከተለያዩ ጥላቻ ወጥተው ለዲሞክራሲው ተጨማሪ አቅም የሚሆኑ የሚያጎለብቱ ኃይሎችን አክብሮ ህገ መንግስታዊ ግዴታም እንደሆነ አድርጎ መድረኩን በዚህ ደረጃ አጠናቆ የመጣሉ የመቀጠሉን ጉዳይ ኢህአዴግ ትልቅ ቦታ ይሰጠዋል። ተቃዋሚ ፓርቲዎች ምንም እንኳ በዛ ድምጽ አግኝተው የገቡ ባይሆንም ጎን ለጎን በሀገራዊ ጉዳዮች ላይ የሚመክሩባቸው ሀገራዊ ጉዳዮች አጀንዳዎች እየተለዩ የሚመክሩባቸውን አሰራሮች ማጠናከር ያስፈልጋል። ከዚህ በፊት በተግባር ተሰይሞ ውጤታማ ስራ እያመጣ ያለው ምክር ቤት መጠናከር ይኖርበታል። ሌሎቹን ጥላቻውና እልህዎቹን ትተን ለዲሞክራሲ ባለው ፋይዳ ይሄ ጉዳይ
መጠናከር ይኖርበታል። በአንዳንድ ሀገራዊ አሁን ልክ እንደ ህዝባዊ ምክር ቤቱ ሊሳተፉባቸው የሚገቡትንም እንደዚሁ እየለዩ ማየት ነው። እዚህ ህዝባዊ ምክር ቤት የህዳሴ ግድቡ ስራ ይቀጥላል። እነሱም አሁንም ተጠናክረው የሚሳተፉበትና የሚንቀሳቀሱበት ሁኔታ ማጠናከር ይጠይቃል ነው። በዛ ደረጃ ያለፈው የተጀመረው እንዲጠናከር እና ተጨማሪ በዛ ላይም ይሄ ተሳትፎ የሚጎለበትበትን አሰራር ከእነሱ ጋር በቀጣይ የጋራ ምክክር በማድረግ እንዴት እንስራ፣ አሰራራችን ስርዓቱ ምን ይሆን የሚሉትን እየተግባባን እዛም ላይ የመንግስት እውቅናና የአሰራር ድጋፍ የሚያስፈልገውም እየተለየ ጠንካራ እንቅስቃሴ ውስጥ ለመግባት ነው አሁን እየተዘጋጀን ያለ ነው። አሁን እንግዲህ እኛም ጉባኤዎቻችንን ጨርሰን ወደ አመታዊ እቅዱ እየገባ ነው። በዛ ነው ለምሳሌ የእድገትና ትራንስፎርሜሽን እቅዱ የሁለተኛ የእድገትና ትራንስፎርሜሽን እቅድ አንድ ወሳኝ ሀገራዊ አጀንዳ ነው። በዚህ ጉዳይ ላይ ተቃዋሚዎች እንደ ግለሰብ ባላቸው እንትን የመሳተፍ ጉዳይ ብቻ ሳይሆን ለዚህ ዝግጁ የሆኑ ተቃዋሚዎች ሰነዱን እንዲያዳብሩት ግብአት እንዲሰጡበት፣ ይሄ በጣም ቅቡል የሆነና ሊሆን የሚገባው ጉዳይ ነው። ከዚህ በላይ አጀንዳ የለም ለሀገር። እንዲህ አይነት ነገሮች ጋር ኢህአዴግ እንደ ትልቅ ኃላፊነቱ አድርጎ ሁኔታዎቹን የማመቻቸት አብሮ ለመስራት ዝግጁ ከሆኑት ጋር ከዚህ የላቀ ስራ ለመስራት በዝግጅት ላይ ነው የምንገኘው የሚለውን ለማንሳት ስለ ጂቲፒ መጨረሻ ላይ እኔም ጥያቄዎች አሉኝ። ከዛ በፊት ግን እንግዲህ አሁን ኢህአዴግ ሁለተኛ ትውልድ አመራር ላይ ገብቷል። ይህንን በታቀደና በረዥም ሂደት ነው ያከናወነው። ይህ አዲሱ ትውልድ እንግዲህ ከዚህ ጉባኤ ላይ አሁን የሚቀጥለው መንግስት ምስረታ ላይም ሙሉ በሙሉ የመንግስት ስልጣን ይዞ የፓርቲ ስልጣን ይዞ ችን ሀገር ወደፊት ያራምዳል ተብሎ ይጠበቃል። ይህ ሂደት ምን ያህል ተዘርግቷል? የወጣው የመጀመሪያው ትውልድ ተገቢ ድጋፍ የሚያደርግበት አዲሱ ትውልድ ደግሞ ሙሉ ኃላፊነትን ተረክቦ አገርንም ድርጅቱ የሚመራበት ስርዓት ምን ያህል ተስተካክሏል? ብዙ ሰው የኢህአዴግን ቀጣይነት ይፈልጋል። ሀገር ኃላፊነት ያለበትና በርካታ ስራዎች እየሰራ ነው ሊሰራ የተዘጋጀ ፓርቲ ከመሆን አንጻር እዚህም ላይ ኢንፎርሜሽን ማግኘት ይፈልጋል እና እንደ ፓርቲ ጽህፈት ቤት ኃላፊም እንደ ምክትል ሊቀመንበርም ይህን ሂደት ቢገልጹልን። እንግዲህ ስለ መተካካት ስናነሳ ከዚህ በፊትም በተለያየ መልክ ለህዝቡ ይፋ ለማድረግ ተሞክሯል። መተካካት የሚባለው በሁለት ገጽታ የሚታይ ነው። አንዱ ድርጅቱ ከትጥቅ ትግሉ ጀምሮ በተግባር እየተመራበትና እየሰራ የመጣው የመተካካት ሂደት አለ። አንድ አመራር በአንድ ኃላፊነት ቦታ ላይ ሆኖ እየሰራ ለላቀ ኃላፊነት የሚታይበት ወይም የተሻለ አመራር ከመጣ ደግሞ ከታች እሱ ወደ ፊት የሚመጣበት እንቅስቃሴዎች በእድሜ በተለያየ መልክ የተወሰኑ እንትን እያለ ሲመጣ ያ የሚሄድበት በጣም በሚገርም ሁኔታ ተግባራዊ እያደረገ የመጣው የኢህአዴግ አንዱ ትልቅ እሴት ነው። በየብሔራዊ ድርጅቶቹ ለምሳሌ ብአዴንን ወስደህ ከዚህ አኳያ እኛ በቅድም ባልኩ ባነሳሁልህ በ1985 ገና ወጣቶቹ ነን። በሀያ ምናምን ዓመት ውስጥ የክልል ስራ አስፈጻሚ ስንሆን በጣም ብዙ ታጋዮች የትግሉ የትጥቅ ትግሉ ልምድ ያላቸው የህዝብ አመራር እውቀት ያላቸው በጣም ብዙ ታጋዮች ነበሩ። ነገር ግን ከ19 ሁለቱን ብቻ ነባር ታጋዮች መሪዎች አስቀምጦ ሌላውን አዳዲስ አመራር ያስገባበት ሁኔታ ሲወሰድ፣ ያንም ቢሆን የመተካካት ጉዳይ በታቀደና እንዳሁኑ በተቆጠረ ሁኔታ ባይኖርም አንድ ትልቅ እርምጃ ነው የነበረው ማለት ነው። ያኔ የክልሉ ምክትል ፕሬዚዳንት ሆኖ ገና በሽግግሩ ማለት ነው ሲሰየም አዲስ አመራር ነው የገባው። ይኸው ጸሐፊ የሆነውም አዲስ አመራር ነው ያኔ የነበረው። በዛ ደረጃ የነበረውን ይሄ ከሞላ ጎደል ከታች ጀምሮ በዚህ ቅብብሎሽ የመጣ አካሄድ ነው። ተፈጥሯዊ ገጽታውን ያስተናግዳል፣ እንዲህ አይነት ነገሮችን ይወስዳል። 2002 ላይ የመተካካት ስርዓቱ የበለጠ ታቅዶ የበለጠ ግልጽ መርህና አቅጣጫ ተቀምጦለት እንዲፈጸም፣ እዛ ላይ መተካካት ሲባልም አንደኛ የትውልድ ቅብብሎሽ የግለሰብ አይደለም። የሆነ ኃላፊ በከሌ ተተካ እሱ እንትን ባለው መልክ ሊሆን ይችላል፣ የትውልድ ቅብብሎሽ ነው። ሁለተኛ አንድ መሪ እስከ መጨረሻው አሟጦ እድሜ ልኩን ያለውን አቅምና ጉልበቱን ጨርሶ
አለ አይደለ በ በዚሁ ተፈጥሯዊ በሆነ እንትኑ አልችል ስላለ ሌላ የማምጣት ሳይሆን ገና በጥንካሬውና በዛ ቁመናው ሌሎቹን እንዲያበቃ የሚያደርግ ቅብብሎሽ እንዲሆን ነው ፍላጎቱ። በዛ ደረጃ የመተካካት ስርዓት የኢህአዴግ የስርዓት ቀጣይነት የስርዓቱን ቀጣይነት ማረጋገጥ የግለሰብ ጉዳይ ሳይሆን የተሟላ ቅብብሎሽ የዱላ ቅብብሎሽ ባህሪ ያለው እንዲሆን። መተካካት ሲባል የሆነ ላይ ቦታ በሆነ ጠቅላይ ሚኒስትር በሆነ ሚኒስትር ደረጃ በድርጅት ሊቀመንበር ብቻ ሳይሆን ከላይ እስከታች አድማሱ ሰፊ እስከታችኛው አመራር ድረስ ይህንን የሚያስብ የመተካካት ሁኔታ እንዲሆን እነዚህን መነሻዎች በማድረግ ያለፈው 5 ዓመት 3 ምዕራፎች የነበሩት በዚህ እቅድ አግባብ ማለት ነው። 3 ምዕራፎች የነበሩ መጀመሪያ 2003 ሲጀመር እናስታውሳለን፣ አንድ በመሀል ላይ፣ ከዛ በኋላ ደግሞ አሁኑ 5 ዓመቱ ማጠቃላይ ላይ። ይህ ማለት አሁንም መተካካት የሚባለው የ5 ዓመት ፕሮጀክቱ አለቀ ማለት አለ፣ የስርዓት ግንባታ ስለሆነ ነገም ይቀጥላል። በዛ ደረጃ ይህን የአምስቱን ዓመት ኢህአዴግ ገምግሞታል። በመሰረቱ ይህ መተካካት በትክክለኛ አቅጣጫና በተቀመጠው አግባብ ሲመራ ሲፈጸም የቆየ እንደሆነ ግን ደግሞ ይህን መተካካት ከላይ እስከታች በተሟላ ሁኔታ ተናቦ እንዲፈጸም ከማድረግ አኳያ የሚጎሉ አፈጻጸሞች እንደነበሩት የሚተካውን ኃይል አሁን በእኛ መተካካት ሲባል እከሌን እከሌ ይተካል አይደለም። ለየት የሚለው ግሩፕ ነው የትውልድ የተባለው ነው። የትውልዱ ይሄ ነው እንጂ እከሌ እከሌ አይደለም። አስቀድሞ ከ10 ዓመት በኋላ ለእከሌ ለዚህ ይሆናል የሚባል እጨታ የለም። የትውልድ ስለሆነ ግሩፕ ነው። ስለዚህ ቀጥሎ የሚታየው ጄኔሬሽን የትጥቅ ትግሉን ቫሊዎች የአሁኑን በጎ ተሞክሮዎች የአመራር ስብዕና እንዲኖረው ግሩፑን ይህ እንግዲህ ስንት ቁጥር ይሆናል እንደ ስራው ስፋት እናንትን ይወስናል። ብዙ መሰረቶቹ የመጣል ነው ማለት ነው። በዛ ላይ አሁን ከመጣንበት በላይ የበለጠ የተደራጀ ድጋፍና የማስተማር የማብቃት ስራ ይጠይቃል። እነዚህ መጠናከር አለባቸው የሚለውን ነው። ከዚህ ውጭ ግን በመሰረቱ በትክክለኛው አቅጣጫ ይሄድ ነው። ከዚህ ተነስቶ በቀጣይም አሁንም የአሁኑ ልምድ ተቀስሞ ይሄ የመተካካት ሁኔታ በታቀደና መሰረቱን እያሰፋ በሚሄድ አግባብ ከላይ እስከ ታች ቅብብሎሹ ተጠናክሮ እንዲቀጥል የማድረግ አቅጣጫ እንከተላለን። ለዚህ የሚያበቃ ዝርዝር እቅድም በቀጣይ የሚሰራ ይሆናል። በየብሔራዊ ድርጅቶቹ በኢህአዴግ ደረጃም ይሄ በደንብ የተገመገመና አቅጣጫ የተቀመጠበት ጉዳይ ነው። አሁን እንዳሉት ሂደት ነው፣ ወደፊትም ይቀጥላል። ግን ያም ሆኖ አሁን በዚህኛው በሚቀጥለው የ5 ዓመት የመንግስት መሰረታም የሁለተኛው እድገትና የትራንስፎርሜሽን እቅድ መተግበሪያ ጊዜ ላይም እንግዲህ አዲሱ ትውልድ መሰረታዊ ኃላፊነት ቦታዎችን ተረክቦ ኃላፊነቱን የሚፈጸምበትና ሀገሪቱ የሚመራበት ጊዜ ነው። ይህንን መነሻ አድርገን ይሄ ሰከንድ ጂቲፒ ሰከንድ ሁለተኛው የእድገትና የትራንስፎርሜሽን እቅድ ይችን ሀገር በመሰረታዊነት ከመለወጥና ህዳሴውን ከማረጋገጥ አኳያ ምን ሚና ይኖረዋል ብለው ያስባሉ? የሁለተኛው እድገትና ትራንስፎርሜሽን እቅድ ልክ አንደኛው የእድገትና ትራንስፎርሜሽን እቅድ በኢትዮጵያ ህዳሴ አንድ ወሳኝ ምዕራፍ ብሔራዊ መግባባት የተያዘበትና የሚታይ ወሳኝ እርምጃ እንደነበረ ሁሉ ሁለተኛው የእድገትና ትራንስፎርሜሽን እቅድም ኢትዮጵያን ወደ ቀጣይ አዲስ ምዕራፍ የሚያስገባ ወሳኝ ምዕራፍ ነው። ያ ማለት ምን ማለት ነው? አገራችን በ2017 ከዛሬ 10 ዓመት በኋላ በዝቅተኛ ደረጃ ባለው የመካከለኛ ገቢ አስተላለፍ ትገባለች ካል ይሄ ትልቅ እቅድና ጠንካራ ዝግጁነትን የሚጠይቅ ነው። 10 ዓመት ቅርብ ነው እንደ ስርዓት ስናየው። ያንን 10 ዓመት ለመድረስ የአሁኑ 5 ዓመት ትልቁ መወንጨፊያ መሰረት ነው። አሁን ያልተሰራው የቤት ስራ ሶስተኛው ጂቲፒ ላይ ከተሻገረ እዛ ላይ ያደረው የዞረው ሂሳብ የመካከለኛ ገቢ መሸጋገር እድልም የመዝጋት እድልም ጭምር ያለው ሆኖ ሊመጣ ይችላል።
ስለዚህ ሁለተኛው የርግትና ትራንስፎርሜሽን እቅድ በአንደኛው ላይ የተለጠጠ ግብ ይዘን ብዙ ልምድና አቅም የፈጠርንበት ስኬት ያስመዘገብንበት ነው። እድገት ሲባል በእድገት ላይ እድገት ስለሆነ የአንደኛው ጂቲፒ ያመጣውን እድገት እንደገና በተደማሪነት ሌላ የላቀ እድገት ለማምጣት ወገብን ጠበቅ አድርጎ የሚሄድ ነው። ሜዳ ሜዳውን ተጉዘን አንደኛው ጂቲፒ ወደ ከፍታው አስጠግቶ ሊሆን ይችላል። በከፍታው ላይ ደግሞ በእድገት ላይ እድገት ለማምጣት የሚጠይቀውን የከፍታ ጉዞ ደግሞ ሌላ ትጥቅና ሌላ ጠንከር ያለ ቁመና ይጠይቃል። ይህንን ተቆናጠን እጫፉ ላይ ብልጽግናው ላይ ለመድረስ ይህን ወሳኝ ምዕራፍ እውን ለማድረግ ሁለተኛው ጂቲፒ በህዳሴ ጉዟችን የተለየ ቦታ ይኖረዋል። ይህ አስተሳሰብ ነው በደንብ መያዝ ያለበት። ዝም ብሎ የአንድ እቅድ ዘመን ስላለቀ ሌላ አዲስ እቅድ ስለመጣ የመቀበል ጉዳይ አይደለም። ሁለተኛው የእቅድ ዘመን አምስቱ ዓመቱ በኢትዮጵያ ህዳሴ ወሳኝ ምዕራፍ ይጫወታል። እዛ ላይ ያለው ውድቀት እዳውና ሂሳቡ የዘላቂ ጉዞ ላይ በማዘግየት በማስተጓጎል ተጽዕኖ የሚያመጣ ስለሆነ ይሄ ማለት ምን ማለት ነው? እኛ አሁን እንዱ ማደግ ብቻ አይደለም አኗኗሯችን፣ አስተሳሰባችን፣ ኢኮኖሚ አቅማችን፣ አሰራራችን፣ ዓለማዊ ተወዳዳሪነታችን መቀየር አለበት። አሁን ባለን ቁመና የትም አንደርስም። ያ ማለት መዋቅራዊ ለውጥ ማለት ነው። በግብርና ላይ በስፋት እንትን ያለው ግብርናው ራሱ እየተለወጠ እያደገ በኢንዱስትሪው ላይ ኢንዱስትሪ በአጠቃላይ ሳይሆን ማኑፋክቸሪንግ ላይ ዓለምን መወዳደር የሚቻለው ጠንካራ ኢኮኖሚ የሚገነባው በዚህኛው መንገድ ስለሆነ ይሄ ይሆናል ማለት ነው። መዋቅራዊ ለውጥ ቀላል የሚመስል ግን ከባድ መዋቅራዊ ለውጥ ነው። መዋቅራዊ ለውጥ ትራንስፎርሜሽን ማለት አንደኛ የዘርፉ ሽግግር የግብርናው ወደ ኢንዱስትሪው አገልግሎቱ ተመጣጥኖ በዛ ደረጃ የሚሄድበት መንገድ ነው። ያ ማለት ግብርና እየጠፋ ይሄዳል ማለት አይደለም። ግብርና በከፍተኛ ደረጃ ራሱ እድገት ያመጣል በውስጡ። ግን የእድገቱ መንገድ ወደ ኢንዱስትሪ እያሻገረ የራሱን የቤት ስራ እየሰራ እየተለወጠ ይሄዳል። ይሄ መዋቅራዊ ለውጥ ወሳኝ ነው። መዋቅራዊ ለውጥ በዘርፍ ካየን ይሄ ነው። መዋቅራዊ ለውጥ ለትምህርት ይሆናል። ቅድም ያልነው በአስተሳሰቡ የተለወጠ ምክንያታዊ የሆነ ወጣት በራሱ የሚተማመን ስራ ፈጣሪ መሆን አለበት። የጤና ስርዓታችን መለወጥ አለበት። የማህበራዊ መድን አሁን የጤና መድን የሚባለው አንዱ የሽግግር መገለጫ ሆኖ ይወሰዳል። አስተሳሰብ ከግለሰብ አስተሳሰብ ጀምሮ ለዚህ ዘመን የሚመጥን ለመዋቅራዊ ሽግግሩ ወደ አዲስ ምዕራፍ ለመሸጋገር የሚያስችል አስተሳሰብ ቁመና መያዝ ይጠይቃል። አስተሳሰብ መዋቅራዊ ለውጥ ማለት ልማታዊነት ነው። እዛም እዚህም አውገርግሮ በሆነ እንትን በአንዴ የመክበር ዝና እናንተ ሳይሆን በልማታዊነት ለእያንዳንዷ ሳንቲም ቦታ እየሰጡ በልማታዊነት መለወጥ የእርካታ ምንጭ እንዲሆን ይህን አስተሳሰብ ማምጣት ትልቅ ነው። ልማታዊነት በዛ ደረጃ የህግ የበላይነት በዚህ ደረጃ ትልቅ ቦታ እንዲኖሩ ማድረግ ማለት ነው። አገልግሎት አሰጣጥ አንዳንዴ እኮ አሁን የሆነ አመራር የሆነ ቀጠሮ ሰጥቶ በመሀል ላይ ሌላ ስብሰባ ሲመጣ እንደዋዛ ወደ ስብሰባው ገብቶ ያንን እንትን ሳይል የሚሄድ እንትን አለ። ግን እያንዳንዷ ሰዓት ከህብረተሰብ አገልግሎት አሰጣጥ አኳያ ትልቅ ቦታ አላት። ይህ አስተሳሰብ ለውጥ መምጣት አለበት። በዚህ ሀገር ውስጥ ኢኮኖሚው እያደገ ነው። ስማችን በሰራነው ስራ ልክ እየተሰቀለ ነው። ይህን የሚመጥን አስተሳሰብ ያስፈልገናል። በዚህ የሚመነዘር ለውጥ ያስፈልገናል። ይሄ መዋቅራዊ ለውጥ ሁለተኛው ጂቲፒ ላይ ባለፈው ላይ መሰረቱ ተጥሏል። የሚቀጥለው ላይ ደግሞ ይሄ ትርጉም ባለው ደረጃ ሊለወጥ ይገባል። በእያንዳንዱ መዋቅራዊ ለውጥ ሚዲያው ጋር ይመጣል። መዋቅራዊ ለውጥ ከፓብሊክ አገልግሎት አሰጠጥ ከመንገድ አጠቃቀም ጋር ይመጣል። አስተሳሰብ ለውጥ ነው የሚያስፈልገው እና በዛ ደረጃ የሚመጥን ዋናው ግን ይሄ ኢኮኖሚው የውጭ ገበያ ተወዳዳሪነት አቅማችን የውጭን ምንዛሬ መሰረቱ ኢኮኖሚ የሚመራበት መመዘኛዎች አሉት። እንደዛ እንዲሆን ማለት ነው። ሁለተኛ ይሄ ሁለተኛው ጂቲፒ ትልቅ መሰረት መጣል የሚፈልገው አሁንም የክራይ ሰብሳቢነት አስተሳሰብና ተግባር አሁን በከተማ ላይ ገዥ ሆኖ እዛም እዚህም እያላጋ ነው አይደል? ይሄ በልማታዊነት ልማታዊነቱ የበላይ እንዲሆን ማለት የሆነ ቦታ ላይ ጠቅላይ ሚኒስትር ጽህፈት ቤት የሆነ ብሔራዊ ባንክ ላይ የሆነ አንድ እንትን ላይ ማለት አይደለም። ልማታዊነት የበላይነት ማለት በእያንዳንዱ ሰው አስተሳሰብ ውስጥ
ገዢው የህይወት መነጽር እንዲሆን እስከ ማድረግ ጭምር ማለት ነው። በዛ ደረጃ ይህን ልማታዊነት ከመዋቅራዊ ለውጥ ጋር ማምጣት በሀገራችን የለውጥ መንገድ ትልቅ ምዕራፍ ነው። ይህን የሚያጅቡ በጥራት ስራ መስራት፣ በሰራው ስራ ልክ እንድትጠቀም መፈለግ የልማታዊነቱ አካል ነው። እነዚህ ሁለተኛው ጂቲፒ በህዳሴ ጉዟችን ወሳኝ እና መሸጋገሪያ ስለሆነ ወደ አዲስ ወሳኝ ምዕራፍ እየገባን ነው የሚለውን ከአዲሱ ዓመት ጋር ይህን ለመቀበል መዘጋጀት ነው ማለት ነው። ይህን እውን ለማድረግ ደግሞ ያለፈው እቅዳችን የተለጠጠ ግን የሚሳካ ነበር። አሁንም ቢሆን የተለጠጠ በላቀ ደረጃ ሊሳካ የሚችል እቅድ እንዲሆን አድርገን ሁሉም የቤት ስራውን ድርጅት በመሪነት ህዝቡ በባለቤትነትና ዋና ፈጻሚ ሆኑ ሁሉም የልማት አቅሞች በዛ ደረጃ ተዋናይ እንዲሆኑ ማድረግ ይገባል ማለት ነው። ይህን አቅጣጫ ነው ለዚህ እቅድ ዝግጅት ትርጉም የሚ የመጨረሻ ጥያቄን እንደ ብአዴን ሊቀመንበር ማቅረብ ብሎት ነው። ብአዴን በመጪው ዓመት ህዳር 11 35ኛ ዓመት ያከብራል። ያው ብዬ አምስት ዓመቱ የሚከበረው በዓል ድርጅቱ መሰረታዊ አቅጣጫዎቹ ላይ ትኩረት ሰጥቶ ወደ ህዝባዊነት የሚለውጣቸው የሚያሳውቃቸው የሚገልጻቸው ናቸው እና ይሄ 35ኛ ዓመት በዓል ምን ትኩረት ያደርጋል? ምን መሰረታዊ መልዕክቶች ይተላለፉበታል? በምን ያህል ስፋት ይከበራል? 35ኛው የብአዴን የምስረታ በዓል ያው የራሱ እቅድ የራሱ እይታ አለው። ቀደም ብሎ እቅዱ ታቅዷል። በዓሉ ተገቢ ትኩረት ተሰጥቶትም ደመቅ ባለ ሁኔታ እንዲከበር ይጠበቃል። ለምን የሚለው እንግዲህ በዚህ የትውልድ ቅብብሎሽ ብአዴን አሁን የደረሰበት ደረጃ መሰረት አድርጎ ለቀጣይ ጉዞ ትምህርት ለመውሰድና የብአዴን አባላትንና የደጋፊዎቹን የልማት አቅሞቹን ለላቀ ስኬት ለማንቀሳቀስ አንድ ራሱን የቻለ ትርጉም ያለው በዓል ነው። ይህ በዓል የተለየ የሚያደርገው በየአምስት ዓመቱ በደመቀ ሁኔታ ይከበራል። በዓሉ በየአምስት ዓመቱ የሚከበረው ጉዳይ አንድ ጉዳይ ሆኖ አሁን ግን አንደኛ በብአዴን 11ኛ ድርጅታዊ ጉባኤ ማግስት የሚከበር በመሆኑ ጉባኤው ያስቀመጣቸው ውሳኔዎችና አቅጣጫዎች እንዲፈጸሙ በበዓሉ ላይ የበለጠ ለእነዚህ አቅጣጫዎች ትግበራ ንቅናቄ የሚፈጠርበት ነው። ሁለተኛ ለየት የሚያደርገው አሁንም ሁለተኛው የእድገትና ትራንስፎርሜሽን እቅድ አማራ ክልል ይመራበት በብአዴን መሪነት እንትን የሚለው ረቂቁ አሁን ተዘጋጅቶ የህዝብ ምክክር እየተዘረጋ ነው። ይህ እቅድ በራሱ ቅድም እንደ ሀገር ያስቀመጥ ነው የህዳሴ ወሳኝ የህዳሴ እቅድ ያልነው በአማራ ክልል ሁኔታ የሚገለጸው በሱ ነው። መዋቅሩንና የልማት አቅሞቹን ወደ ላቀ ንቅናቄ ለማሸጋገርና ለማስገባት የሚያስችል ነው። በሶስተኛ ደረጃ እንግዲህ እንዲህ አይነት ድርጅት በዛ ፈታኝ ወቅት ተራሮችን በገመድ የመጎተት ያለው እየተባለ ከሌሎች ኃይሎች ጋር ተባብሮ ትግሉ እየጎመራ በየምዕራፉ የመጣባቸው መንገዶች በልማትና የዲሞክራሲ ስርዓት ግንባታም ባስመዘገባቸው ድሎች የስኬት ምስጢሮቹ የበለጠ ጎልተው አዲሱ ትውልድና አዲሱ አካል እንዲማርባቸው አሁን ባለው መድረክ ላይ የሚያጋጥሙ ችግሮች ከትጥቅ ትግሉ ጀምሮ ያ የትግል ሂደት እንዴት እየፈታቸው እንደመጣ ጥበቦቹን ለመማር እና ለአሁኑ መድረክ ትጥቅ ለማድረግ የትግል ቅብብሎሹ ማዋሃጃም ይሆናል። ለምን በብዛት ነባር የትግሉ ተዋናዮች የሚታደሙበት በዓል ይሆናል። ፓናሎች ይዘጋጃሉ። ልዩ ልዩ ፕሮግራሞች ይኖራሉ። ይሄ በራሱ የማይዳሰስ የሚመስል ነገር ግን በተጨባጭ በትውልድ ቅብብሎች ውስጥ የሚተሳሰርና የሚሻገር ፍሰት ያለው እድልን የሚሰጥ ስለሆነ የብአዴን 35ኛ በዓል ምናልባት ከሁሉም በላይ በላቀ ደረጃ ይሄ ትልቅ ግምት ተሰጥቶት እንዲከበር ይደረጋል። ለዛ ገድልና ለዛ በአግባቡ መዘከር ይገባል። እንድንማርባቸው ከሆነ ምንድን ነው የሚለውን ወደኋላ መለስ ብሎ ማየት ያስፈልጋል እና
ያንን የሚመጥን ዝግጅት እንዲኖር ነው። ከዛ በላይ በሀገር ውስጥ ያሉ ደጋፊዎችና ሞች አማራ ክልል በተለይ እንደ ታሪክ አጋጣሚ ሆኖ የአማራው ጭፍነዝ በስሙ የተነገደበት ግን ደግሞ በዛ ድህነትና ቸነፈር የቆየ በዛ ምክንያት ሌሎች በጥርጣሬ ላይ ያደረገ ይህንን የአማራ ዲሞክራሲያዊ ብሔርተኝነትን የማጉላትና የመገንባት ጉዳይ ጠባቡ ኃይል ደግሞ በተሳሳተ መንገድ የህዝብ እንዲታይ የሚያደርግበት ሁኔታም በትክክለኛው ገጽታ እንዲቀኝና ያንን የማስተጋባት አስተምሮውን በትክክለኛው አቅጣጫ የማየት ጉዳይ ከዚህ በፊት እየተሰራ ቢሆንም ቀጣይ ትግልና ስራ ይጠይቃል። ይሄ በዓልም በዓሉ አስትባል እንግዲህ ህዳር 11 አይደለች እለቷ ብቻ አይደለች፣ ከወዲሁ ጀምሮ የሚሰራ እየተገነባ የሚሄድ በመሆኑ የዲሞክራሲያዊ ኃይሎች በዚህ ዙሪያ ላይ ተሰባስበው ያንንም አስተሳሰብ ጎልብቶ እንዲወጣና ይሄ ትምክህትና አስተሳሰብ ከመሰረቱ እያዳከሙ ለመሄድ ትልቅ ጠቀሜታም ስላለው እነዚህ ሁሉ አቀፍ የሆኑ ጠቀሜታዎችን ይዞ ነው በዓሉ እየተዘጋጀ ያለው። ከኢትዮጵያ ውጭ የሚኖሩት ኢትዮጵያውያንና ትውልደ ኢትዮጵያውያንም እንደዚሁ በአብዛኛው ከስርዓቱ ጋር በተያያዘ በተሳሳተው ዝንባሌና አተያይ ውስጥ የሚውሉት በስሌት ገባ ብለን ካየን ያው አንዱ ትርጉም ያለው ክፋይ ከዚሁ ብሔር አካባቢ የሚታየው ነው። ስለዚህ እውነታውን እንዲያይና ማወቅ የሚፈልግ ለእውነቱ መንገድ ሊሰለፍ የሚችለውን ኃይል የተሟላ መረጃ ለመስጠት የሚጎል ካለ ደግሞ እንዲሞላ እድሉን ለማመቻቸት እንዲህ አይነት በዓላትና ፕሮግራሞችም ጥሩ ያሳትፋሉ፣ ያንቀሳቅሳሉ። ከበዓሉ ማግስትም ጠንከር ያሉ ስራዎች ይሰራሉ። እስከ ውጭ ድረስ በደንብ የኮሚኒኬሽን ስራ ይሰራል፣ መድረኮች ይዘጋጃሉና እንዲህ አይነት ንቅናቄን አሟልቶ ለቀጣዩ ህዳሴ ጉዞ መሰረት ለመጣል ስለሚያስችል ነው። እንግዲህ በዛ ደረጃ ነው የሚከበረው። አዎ እንግዲህ የዚህ በዚች ሀገር የህዝቦች እኩልነት ትግል ውስጥ ሰፊ ሚና የተጫወተ ድርጅት ነው ብአዴን። በጸረ ትምክህት ትግል ውስጥም ግንባር ቀደም ድርጅት ነው። ግን አሁን ይሄ ትምክህት የምንለው አስተሳሰብ አሁንም ያልተደፈቀ ነው እና ይህንንም በዓል የዚህ ትግል ማቀጣጠያም አንድ ምዕራፍ አድርጎ ከመጠቀም አኳያም ማለት በሚቀጥሉት 5 ዓመታትም በዚህ ረገድ ብአዴን ምን ያቅዷል? ምን ስራ ተዘጋጅቷል? ያው አንዱ የክራይ ሰብሳቢነት ሼል ነው ተብሎ የሚታሰበው ከአክራሪነት ከጥበብነት ጋር ይሄ ትምክህት አስተሳሰብ ላይ ነው እና እዚህ ላይ ምን ትኩረት ሰጥቷል ብአዴን? ያለፉት ጉዟችን የሚያስተምሩን በዚህ ዙሪያ ላይ ጠንከር ያለ ስራ ሲሰራ ትምክህት ይዳከማል። ራሱ ድርጅቱ ሲዘናጋና ደከም ሲል ተመልሶ ቀና ይላል። ይሄ ማለት ምንድን ነው? ነው የሆነ ማህበራዊ መሰረት አለው የሚጋራው አስተሳሰብና ለዛ እንትን አለ። ስለዚህ ይሄ በሂደት ጠንካራ ስራ መስራት ያስፈልጋል። ትክክል ነው። ትምክህት የስርዓቱ ነቀርሳ ነው። ትምክህት የክራይ ሰብሳቢነት አንደኛው መገለጫ ዋሻ ነው። የዚህን አደጋ ህብረተሰቡ በየትኛው መመዘኛ ሊጋራው የማይገባ የህብረተሰብ ክፍል በማወቅም ሆነ ባለማወቅና እንዲሁ በተወረሰ አካሄድ ሊምታታበት አይገባም። እዚህ ሀገር ብዝሃነት ጌጥ ነው። አብሮ በልማት አብሮ ማደግ፣ ለራስ መብት ለራስ እድል የመወሰን መብት ተቀብሎ ለሌሎቹም ለዛ ማየት ነው። በዚህ ደረጃ ትልቅ ትርጉም ያለው ጉዳይ ስለሆነ ለአማራ ህዝብ በአግባቡ ሊጤንና ሊታይ የሚገባው ነው። በምንም መልኩ ለዚህ ጭቆን ህዝብ ሊሆን የሚችል አይደለም። ጥቂቶች በተስፈኛ ጉዞ ሊረማመዱበትና ሊጠቀሙበት የሚችሉት አጀንዳ መሆኑ ተገንዝቦ በዚህ መድረክ ላይ እጅግ ባቆለቆለ ድህነት ውስጥ የቆየ ህዝብ በስሙ እየተነገደበት ከዛ ሊያወጣ የሚችለውን መንገድ ማጥበቅና ይህንን አስተሳሰብ ነቀርሳ መሆኑን ማስወገድ ነው። ለዚህ ብአዴን አንድ ቁልፍ የስራ መስክ አድርጎ የያዘው ቀጣይነት ባለው ሁኔታ ትግሉ እንዲካሄድ የሚያደርግ አንደኛ በራሱ በውስጡ በድርጅት ውስጥ ከዛ ደግሞ በህብረተሰብ ደረጃ በትኩረት የሚሰራ ስራ ነው። ለዛ ነው አሁን ዲሞክራሲያዊ ብሔርተኝነት የአማራ ዲሞክራሲያዊ ብሔርተኝነት አንድ ቁልፍ አጀንዳ ሆኖ ይያዛል።
ያም ደግሞ አንድ ጊዜ ለበዓል ተብሎ የሚደረግ ሳይሆን ቀጣይነት ያለው ሰፊ የአስተምህሮ ስራ የሚሰራበት ትግል የሚካሄድበት በዚህ ዙሪያ ላይ ለራሳቸው እድሜና የተስፈኛ አጀንዳ ሲሉ የሚያወናብሉት እየተነጠሉ የሚሄዱበት ስራ በተጠናከረ ሁኔታ መስራት ይገባል። ሁልጊዜ አጀንዳችን መሆን አለበት። ሁልጊዜ እንደ ባህሪው ያን የሚመጥን ስራ መስራት አለበት የሚለው ነው። በዛ ደረጃ ጥሩ ትኩረትና እንቅስቃሴ ነው እየተካሄደ ያለው። ይህም ተጠናክሮ ይቀጥላል። በጂቲፒው ዘመን እንዲህ አይነት ወሳኝ የእቅድ ምዕራፍ በህዝብ ተግባቦት፣ በኮሚኒኬሽን፣ በአስተሳሰብ ትግል ውስጥ ነው የሚመራው። ይህን አስተሳሰብ እየደፈቁ እያዳከሙ እውነተኛውንና የህዝቦችን ትክክለኛ መገለጫ የሆነውን አስተሳሰብ እያጎሉ እያስተማሩ ለአዲሱ ትውልድ በትክክለኛው መንገድ እንዲገነባ ማድረግ ያስፈልጋል እና አይ ቲንክ ተገቢ ትኩረት ተሰጥቶት ስራው እየተሰራ ነው፣ በቅድም ደረጃ ተመላክቷል የሚለውን ለማንሳት ነው። እንደ ማጠቃለያ በዚሁ አጋጣሚ የአዲስ ዓመት መልእክቶ ምንድነው? ለተለያዩ የህብረተሰብ አካላት፣ ለአጠቃላይ ለህዝባችንም፣ ለተለያዩ ወገኖችም መልእክቱ እንዲያስተላልፉ ነው የምጋብዙት። 2007 አገባደን ወደ 2008 ልንገባ ዋዜማው ላይ እንገኛለን። በሌላ አገላለጽም 2007 ያው ትላንት ሊሆን 2008ም ዛሬ ሊሆን እያኮበኮበ ነው ማለት ነው። በዚህ ደረጃ እኔ ይህንን 2008 እንደ አዲስ ዓመት ሲመጣ ሁልጊዜ በዘመን ልውውጥ አዲሱን ዓመት በጥሩ ምኞትና ዝግጅት መቀበሉ እንዳለና ተጠብቆ መቀጠል ያለበት ሆኖ 2008 እየመጣ ያለው በኢትዮጵያ ህዳሴ አንድ ወሳኝ ምዕራፍ ያረገዘ የእድገትና ትራንስፎርሜሽን እቅድ ይዞ እየመጣ ያለ ነው። 2008 የሚጀምረውና 2012 የሚዘልቀው በ2008 አዲስ ዓመት አቀባበል ስለሆነ 2008ን ለየት ባለ አገራዊ ፋይዳ፣ 2008ን ለየት ባለ ህብረተሰባዊ ፋይዳ፣ 2008ን እንደ ግለሰብ እንደ አመራርም ሳስበው በዛ ደረጃ ትርጉም እና ጥልቀት ያለው ግምት እሰጠዋለሁ። ስለሆነም ነገን ከዛሬ የተሻለ ለማድረግ እየሰራን ነው። ነገን ከዛሬ የተሻለ ለማድረግ የተዘረጋው መንገድ ደግሞ ተጨባጭና ሁነኛ መንገድ ነው። ሁለተኛው የእድገትና ትራንስፎርሜሽን እቅድ እንደ ሀገር ተመንዝሮም እስከ ግለሰቦች እና እስከ ቤተሰብ የሚያንኳኳቅም ነው። ስለዚህ ይህን የህዳሴ መንገድ በ2008 ስንቀበለው በለቅዱ ስኬት ምቹ ሁኔታዎቹን የመፍጠር የበኩላችን ድርሻ የመወጣት ጉዳይ ነው። ስለሆነም ለአዲሱ ዓመት ሰላም፣ ለአዲሱ ዓመት ብልጽግና፣ ለአዲሱ ዓመት ፍቅር እና ለአዲሱ ዓመት ለላቀ ውጤት የመትጋት በአዲሱ ዓመት በዚህ አዲስ እቅድ ለልማታዊነት መንገድ የመነሸጥና የራስን ድርሻ የመወጣት ዓመት ይሆናል ብዬ አስባለሁ እና ይህንን መልእክት ለሁሉም የህብረተሰብ ለሀገራችን ህዝቦችና የህብረተሰብ ክፍልና ለእያንዳንዱ ዜጋ ለመግለጽ እወዳለሁ። ለዚህም ደግሞ ዋና የሚሆነው ሰላሙም፣ ጤናውም፣ ፍቅሩም፣ ተስፋውም ሁሉም ነገር ከሴቶቻችን ጋር ተዳብሎ አዲሱ ዓመት እንዲቀበለንና በስኬት እንድንጓዝ እመኛለሁ። አመሰግናለሁ። አመሰግናለሁ ክቡር አቶ ደመቅ መኮንን። መልካም አዲስ ዓመት እንመኛለን ለሁላችንም። አመሰግናለሁ በጣም።